صوتنا يقول إثيوبيا وترانج كفر عصر أولاد نتزوم دانيلن بنبربت هنيتان دالة تمسطو يايونو داويتن لتمساساي هنيتان ينبربيونم أهون غنا دم صوتنا سلزي كفتصوم غاري تغنانيا جوت تلانتنو باسرامست كزاز يا زاري باسرسدست سيل تايكو دانيلم أقوم بسو انباوچون إيه ترارغة أو داويت እንደዚያኑ ሲል መለሰለት ዳዊት ባለማመን አስደናቂ ነገር ሲል ተደመጠና ግምቱ የነበረው ነገራቸው እኔኮ ቀደም ብላችሁ የምትተዋወቁ ነው መሰለኝ ገምቼ የነበረው ነገር ወያልነት ወይም ሹፍርና ተሰራ የነበረው ሆነ በድንገት ታስረቆይታ አለም ስራ ፈተታ ኖረ የተገናኛችሁ ነው መሰለኝ እርግጥ ኢትን አይቻ አንዳች ነገር ሆነ እንጂ የተጎሳቆልከው ለራሰው እንደነበር ገምቼ የነበረው የሚገርም ነው አለና ፍጹሜ በማለት ወደ ፍጹም ዞረ። ፍጹም ለራሱ ደንዝዟል። አሁንም ሲጠራው ወደ ዳዊት አልዞረው። ዳንኤል ላይ እንዳፈጠጠ ነው። ፍጹሜ በእውነት ድንቅ ስራ ሰራ። አየህ እንዴ አይነት ቅን ሰው እንድትሆን ደጋግሜ እመክረህ የነበረው ለዚህ ነው። ተግባራዊ አድርገህ ስላሳየኸኝ በጣም አመሰግናለሁ። ደግሞም ወደሃል። አስታውስ ያኔ ስምንተኛ ክፍል ይያለ ራሴን አጠፋለሁ ይያልክ ደጋግመ ስትዝትና ስትሞክር በነበረ ጊዜ አንድ ነገር ብዬ ነበር ያንተ መኖር ላንተ ባይጠቅምም ለሌሎች ግን ሊጠቅም ይችላል ብያለሁ ይመስለኛል አሁንም እየሆነ ያለው እሱ ነው የፈጠራ ታሪክ ቢሆን እንኳን ይሄን ሰው ወደዚህ አምጥተ ቢያንስ ቢያንስ ማደሪያ እንዲያገኝ አድርገዋልና አመሰግናለሁ ሲሎ ዳንኤል አልቃ ገብቶ አይደለም ዳዊት የፈጠራ ታሪክ አይደለም አለ በድንጋጤ እንደዚያ ማለት አይደለም ዳንኤል ማለት የፈለኩት ሌላ ነው ከዚህ ቀደም በነበሩት ጊዜያቶች ፍጹምን በመመክረው ጊዜ የምትረዳው ሰው ክፋተኛም ይሁን ውሸታም ሌባም ይሁን ቀማኛ ያን ያሰብ ተመርዳት ወደ ዋላ እንዳትልለው ነበር ሰው በመርዳት ጉዳት የሚያደርስብ መሆኑን ብታውቅ እንኳን ጉዳቱን ሳታስብ መርዳትን ቀጥልለው ነበር በወቅቱ ይሄን ስለው ሊሞግተው ሞክሮ ነበር እኔም ሳልሸነፍለት ቀርቻለሁ መርዳትህን እንጂ ከመርዳትህ ጋር በተያያዘ የሚመጣብን ችግር አታስብ የሚለው ምክሬ ተግባራዊ ሆኖ ስላየው ደስ ብሎኝ ነው። የፍጹም የህይወት ፕሪንሲፕል ይሆኖ መቀጠል እንዳለበትም ደግሜ የነገርኩት ነው። ያው በተግባራዊ ምሳሌ አስደግፌ ያረጋግጥለት ስላቋረጥኩ ይቅርታ። ላሁኑ ግን የዚያን ደደብ ዶክተር ተግባር ሆነ የገንዘቡን ነገር ሙሉ በሙሉ ከአምሮ አውጥተህ አለና እዚች ደቂቃ ጀምሮ ከመጨውም ቢሆን የምግብ የመኝታና የሌሎች መሰረታዊ ፍላጎቶች የሆኑ ነገሮች ሁሉ እንደ ተቀረፉና ደግሞ በአጠገብ እንደማያልፉ ያሰብ ዋናውን ጉዳይን ተረጋግተ ንገረን ያው ይቤት ያንተ ቤት እሱም እኔም ወንድሞችን ንጹህ ንጹህ የሆኑ አዳዲስ አልባሳትን ቤታችን ውስጥ አሉ ለምትሻቸው ነገሮች የሚሆኑ የጉዳይ ማስፈጸሚያ በቂ ገንዘብ በእጃችን አለ ባንክም ገንዘብ አለን መኝታ ቤት አለ በቃ ምን አለፋ ከዚህ በኋላ ነለቀ የምትሄደው ወደ ተደላደለ ህይወት ካልሆነ በስተቀር ከዚህ ቤት አናስወጣ ስለዚህ ዘናብል ገንዘብ ወረቀት ነው አሁንም ቢሆን ቅድሚያ መስጠት ያለብህ ባለም አቀፍ ሰላዮች በሚፈልገውና ኢትዮጵያን በሚመለከተው ሰነድ ላይ ብቻ ነው አገርህን ለመጥቀም ብለ ኮፒ አድርገህ መምጣት ብቻው ሊያኮራ ይገባል ምን እንደሆነ ባላውቅም ትረትን ግን አደንጋለሁ ለገንዘብ ስትል ብቻ የምትኖር ሰው እስካል ሆንክ ድረስ በርግጥ አንተ ክብር ሰው ነህ ልትሸለም ይገባህም ይሆናል ሽልማት የሚባለው በሰዎች በኩል ተዘጋጅቶ ለተሸላሚዎች የሚሰጥ ገንዘብ አይደለም ሽልማት ማለት ራሳችን ለራሳችን የምንሸልመው ሰላም ነው ሰላምና ገንዘብ ደግሞ መንገዳቸው ለየቅል ነው ፍቅርና ገንዘብ መንገዳቸው ለየቅል ነው ታማኝነትና ገንዘብ እንደዚያው ከገንዘብና ከህሊና ህሊናቸው የበለጠባቸው ሰዎች በማጣቷ ነው ኢትዮጵያ እንዲሆን አይቀረች መረጃ ስለያስክ ስላልያስክ አይደለም ይሄን የምልህ ይሄን እያልኩ ያለሁት ህሊና ጋር ለተያያዘ ነገር እንጂ ከገንዘብ ጋር ለተያያዘ ነገር ስትል የገጠሙ ነገሮች እንዳልሆኑ በመረዳቴ ነው አሁን ትልቁ ነገር ዳንኤል ከንጹህ ህሊናው ጋር በህይወት አለ ጤናማ ነው ሐሳቡ መግለጽ ይችላል ነጻ ሰው ነው የተማረና ሰርቶ መኖር የሚችል ነው ዘመናዊ ሰው ነው ነገሮችን ቅርጽ ማስያዝ ይችላል በአስደሳች መንገድ ሁለት ወንድሞች አግኝቷል እነሱም አብረውታሉ አንዱ ፍጹም አንዱ ዳዊት ይባላል ፍጹም ታናሹ ነው
ዳዊት ታላቁ አሁን ያለው እነት ይነው አባከ ይሄን እነት ቀናበልና ተቀበል እነት አይደለም ካል ቀና እንዳት አሎ እላሎ አለና ዳንኤል እንባዎቹን በደንብ እየጠራረገ ቀና አለ ቆሞም ሊያቅፈውና ያለውን አክብሮት ወይም ምስጋና ሊገልጽለት ተዘጋጀ ዳዊትም ብድግ ብሎ በመሃላቸው የነበረው ጠረጴዛ ሳያግደው ሁለት እጆቹን ዘረጋለትና በወዳጅነት ተቃቀፉ ዳዊትም በርታ ለማለት ጀርባውን በመዳፉ ቸብ ቸብ አድርጎ ለቀቀው ይህ ሁሉ ሲሆን ፍጹም ፍዝዝ ብሎ እንደተቀመጠ ነበር ምን እንደተባባሉ የሰማ አይመስልም ቆመው መተቃቀፋቸውንም ልብ ያለ አይመስልም ፍጹም ብሎ ጠርቶ አነቃው ዳዊት እንደመበርገግ ብሎ ተነሳና ተዘጋጅቶ ይጠብቀው የነበረውን ዳንኤልን በተመሳሳይ ሁኔታ አቅፎ ለቀቀውና ሁሉም ወደየወንበራቸው ተመለሱ የዳንኤል ትረካ የመርዘሙን ያህል አድማጮቹ አልሰለጁ ሰዓት ከማየት ጋር የተያያዘ እንቅስቃሴና መልከታም አልነበረም ቤቱ በሲጋራ ጭስ ታፍኖ ነበር ጨለምለም እያለ መሄዱንና መብራት ማብራት እንዳለባቸው የተረዱትም ገና አሁን ነውና ዳዊት ተነስቶ አብርቶ ተመለሰ ዳዊት የመረጃው ምንነትም ሆነ አጠቃላይ ታሪኩ ክፉኛ አጓግቶታል ምንም ሆነ ምን ከዋይት ሀውስ ይወጣ ያውም ከፕሬዝዳንቱ የግል ኮምፒውተር የተገኘ መረጃ እስከሆነ ድረስ እና ተራኪውም ጤነኛ እስከሆነ ድረስ በዚህም ላይ ከኢትዮጵያ ጋር የተያያዘ መሆኑን ይህ ደና የነበረ መሆኑ የሚያስታውቅ ሰው ከገለጸ ለዚህም ሲል ሁለመናውን ከተወ አንዳች እንግዳ የሆነ ነገር እንዳለው ጠብቋል ያም ቢሆን ከመስማት ጎን ለጎን በውስጡ ያስብ የነበረው ዳንኤል ወደ ጥሩ ህይወቱ የሚመለስበትን መንገድ ሲሆን ያን ለማድረግ የሚችል ሰው መሆኑን ደግሞ ከአሜሪካ ተጣልቶ አለመምጣቱን የወሰደው ፈቃድ የሶስት ወር መሆኑንና ሊቆይ ያሰበው ሁለት ወር እንደሆነ አጠቃላይ የኢትዮጵያ ቆይታው ወር ከሁለት ቀን መሆኑን ሁሉንም ካልኩሌት አድርጎ ወደ ነበረበት ጥሩ ህይወት መመለስ የሚችል ሰው መሆኑን ተረድቶ ደስታ ተሰምቶታል ስለዚህ እሱ የሚጠበቀው ዳንኤልን ነቃ እንዲል ማድረግና አእምሮውን ማጠብ ችግሮቹን እንዲረሳና ጀማምሮት የነበረውን ወሰድ መለስ ሙሉ በሙሉ እንዲለቀው መጣር በተለይ ደግሞ የዚያን ደደብ ዶክተር ሁኔታ ደግሞ እንደማያየውና ሁሉም እንደርሱ አለመሆናቸውን በተቻለ መጠን ማሳየት በሚሉት ነጥቦች ዙሪያ ማተኮር እንዳለበት ገብቶታል ለእነዚህ ነገሮች ሲልም ነው አልቃ ገብቶ ሂደቱን የጀመረውና ቢያንስ በዙሪያው ሰው እንዳለው አውቆ ታሪኩን ይቀጥል በሚል መነሻ ከልብ የመነጨና የእውነት የሆነ መጠነኛ ገለጻ ያደረገው እንጂ ለዚህ ታሪክ የመጓጓቱን ያህል ለምንም ጓጉቶ አያውቅም ከዚህ በላይ ግን መታገስ አልቻለምና በልቀጥል ዳንኤል ዘና ብለህ ቀጥል አሎ እሺ ቀጥላለሁ ግን ትንሽ የሚረብሻችሁና ያልጠበቃችሁት ነገር ሊሆን ይችላል እኔ እንደነገርኳችሁ በጣም ያስደነገጠኝ ታሪክ ነው ምናልባት ድንጉጥ ስለሆንኩም ይሆናል ለማንኛውም ግን በጥቂቱም ቢሆን ሊረብሽህ ወይም ሊያናድድህ ከቻለ ብዬ ስለምሰጋ ሰኞ መድረስ አለበት ያልከውንና የጀመርከውን የመመረቂያ ጽሑፍ ቀድመ ብትጨርሰው ደስ ይለኛል ሲል ዳዊት የልጁን ጤነኛነት አረጋገጠ እንደ ቀልድ የሰነዘራትን ይህችን ቃል ካስታወሰና ወሳኝ መሆኗ ገብቶት ከተጨነቀባት ይህ ሰው ከእኛ በላይ ጤነኛ ነው ብሎ እያሰበ ውይ እሷ ያሳስብን ዛሬ ገና አርብ ነው በዚያ ላይ በጣም ውስን ነገሮች ናቸው የቀሩኝ በእርግጥ እንዳሰብከው በተባለው ጊዜ ካልደረሰ አስቸጋሪ ነው የአንድ ሰው ህይወት ሊያበላሽም ይችላል ነገር ግን ከአንድ ግለሰብ ህይወት አገሪቱን በውስጧ ከነያዘቻቸው ሚሊዮን ዜጎች ጋር ሊያበላሽ የተዘጋጀው መረጃ ይበልጣልና ለሱ ቅድሚያ እንስጥ በማለት በአንድ በኩል ለመረጃው ያለውን አክብሮትና ትኩረት በሌላ በኩል መረጃው ያለውን ያህል ግዙፍ መሆን አለመሆኑን ለመገምገም በሚያስችል አኳኋን ምላሽ ሰጠና አተኩሮ አየው እሱ ልክ ነህ አለ ጠንከር ብሎ ዳዊትም በዚች በመጨረሻዋ መልስ ከንቱ የስብሰባ ቪዲዮ እንደማያይ ተስፋ አጣለ የዳንኤልን አጠቃላይ ገጽታ ሲያይ ደግሞ በጣም አሳዘነው ብቻ ግን ኧረ ቶሎ በል ማለት ቀረው እንጂ ልቡ ተንጠልጥላ ተቸግሮ ነበር ፍጹምም አይግለጸው እንጂ አቀማመጡን በማየት ብቻ በጉጉት እየጠበቀ መሆኑን መረዳት ይቻላል ዳንኤልም ቢሆን ትንፋሽ ወስዶ የዘገየው ፈልጎት ሳይሆን ከዳዊት በኩል የተሰነዘሩትን አስደሳችና አጽናኝ የሆኑ ወንድማዊ ቃላቶችን በቃልነት ብቻ የተቀበላቸው አለመሆኑን ለማረጋገጥ ሲል የግድ ዘና ብሎ መታየት ስላለበት ነው ያን ለማድረግ ደግሞ
ትንፋሹን አረጋግቶ እንባዎቹን ጠራርጎና የሚተናነቀውን ሳግ አባሮ ቀና ማለት ስላለበት ነው። የቻለውን ያህል ጥሮም ተረጋጋና ቀና አለ። አሁን ነፍሴ እረፍት እያገኘች ነው። ከዚህ በኋላ ግድ የለኝም። ቀጣይ ቅድ የልትሆውና ወደ ጉዳዩ ልግባ። ይህን ያህል የተንገላታውበት መረጃ ሙሉ በሙሉ ይዤዋለሁ። ኮምፒውተርህ ፍላሽ ይወስዳል አይደል? በሚገባ። እሺ አለና ከክፍል አንዱ እንጀምር በማለት ወደ ቀኝ ኮሌታው እጁን ሰደደና በመጀመሪያ በሁለት እጆቹ ገፋ ገፋ ሸርተት ሸርተት እያደረገ ወደ ጠባቧ ቀዳዳ አስጠጋትና አንዷን ፍላሽ ዲስክ አወጣት። ትንሽዬ ጥቁር ፍላሽ ዲስክ ስትሆን 128 ጂቢ ናት። ላይዋ ላይም በቀይ ፓርከር አንድ ቁጥር ተጽፎባታል። አውጥቶ ይዞ ቅድመ ማብራሪያ እንደሚሰጥ ሰው ዳዊት ሲል ጀመረ። ይህንን መረጃ ማየት ብቻ ሳይሆን ላንተ አስረክባለሁ። ቪዲዮዎቹን ብቻም ሳይሆን ዶክመንቶቹንም በሙሉ ሰጥሃለሁ። ይህን የማደርገው በዛሬዋ ቀን ባየሁት ማንነት ብቻ ሙሉ በሙሉ ተቀብዬህና አምኜህ ነው። ከዚህ በኋላ ብሞት እንኳ አይቆጨኝ። ጥሩ ሰው ሁን አትሁን ለእኔ ለውጥ የለው። ያላሳዳጊ እንዳደግኩ ያለ ቀባሪ ሞቼ ነበር። አሁን ግን ብሞት ቀባሪ አለኝ ማለት ነው። ስለተቀበላችሁኝ፣ ስላዳመጣችሁኝ በጣም በጣም ነው የማመሰግነው። ይኸው ዳዊት። ይህ ቀድሞ የተደረገው የጂ8 ስብሰባ ነው። እያንዳንዱ ፍላሽ በየተራ እያስገባ እናየዋለን። የመጀመሪያው ክፍል የሚጀምረው ከዚህ ሲሆን ቀድመው የጂ8 ሀገራት መሪዎች ያደረጉትና ሰብሳቢውም ራሱ ሳጥናኤል በእነሱ አገላለጽ ሉሱፌል የነበረበት ነው። ከዚህ በኋላ ደግሞ ከቀናት በኋላ በሚስጥር የተካሄደው የጂ20 ሀገራት መሪዎች ስብሰባ ይቀጥላል። ስለዚህ በመጀመሪያው እንጀምር ብሎ ይኸው አለና አቀበለው። ፍጹም ሳጥናኤል ስትል ነው የሰማው? ሳጥናኤል ራሱ ሰይጣን ብሎ ሲጠይቀው ዳዊት እሰይ እስኪ ዝም በል ብሎ አስቆመው። ፈጥኖ ፍላሹን ከዳንኤል ተቀበለውና ምስጋና ያስፈልገውም ዳኒ፣ ዋናው ነገር ለገጠመኝ የተገናኘን አለመሆናችን ነው አለና ኮምፒውተሩን አብርቶ ፍላሹን ሰካው። ከሰካው በኋላ በቃ ልክፈተው አይደል በማለት ፈቃድ ይሁን ተማጽኖ ባለየ መልኩ ካጎነበሰበት ወደ ዳንኤል ዞሮ ጠየቀ። አዎ ፓስወርድ አለው። የሁሉም ፍላሽ ዲስኮች ፓስወርድ ETHI ካፒታል ሌተር OPIA ስሞል ሌተር ከዚያ አት ከዚያ 8 ቁጥር ነው አለና ነገረው። ዳዊትም ፓስወርዱን ሞልቶ ከፈተና ፕሌይ ብሎ ፈጥኖ ወደ ወንበሩ ተመለሰ። ሙሉ በሙሉ ፊት ለፊት ሆኖ ማየት ወደሚያስችለውና ፍጹም ተቀምጦበት ወደ ነበረው ሶፋ ሄዶ በፍጥነት አንሸራቶ አዞረው። አንተም እዚህ ና አለውና ሶስቱም በረዥሙ ቀይ ሶፋ በመደዳ ተቀመጡ። ፍጹምም ተነስቶ በፍጥነት በሩን ቀረቀረና አይኑን ከኮምፒውተሩ ሳይነቅል መጥቶ በዳንኤልና በዳዊት መካከል ተቀመጠ። ሶፋው እስኪዞር እና በሩ እስኪዘጋ ድረስ የነበሩት ሰከንዶች የመግቢያውን የውጭ በርና ሪሰፕሽን ላይ ሆኖ እየመዘገበ የነበረውን የአሜሪካውን መሪ በማሳየት ብቻ የተወሰኑ ነበሩ። ፍጹም እንደተቀመጠ ግን ጥርት ባለ ምስል መሪዎቹ እየመጡ በማይሰማ ድምፅ አንዳንድ ቃል እየተናገሩ ወዳልተለመደው የፍተሻ አልጋ ላይ ጋደም ጋደም እያሉ ሲያልፉ መታየት ጀመረ። በዚህ ጊዜ ፍጹም ተሰብሳቢዎች ፈረንጆች መሆናቸውን አወቀና ወይኔ ለካ በእንግሊዝኛ ነው በእናታችሁ ተርጉሙልኝ ሲል ተማጸነ። ዳንኤልም ፈጥኖ እኔ ተረጉምልሃለሁ አለውና ድምፁ ግን ቢቀነስ ይሻላል ሲል ፍጹም ቀበል አድርጎ አረ ችግር የለውም እዚህ ግቢ ከዳዊት በስተቀር እንግሊዝኛ የሚችል የለም የሚል መልስ ሰጠውና ቶሎ ወደ ነጥቡ አይነት መቁነጥነጥ ውስጥ ገባ። ዳዊት ስብሰባው ሲጀምር ሁለመናውን አይንና ጆሮ አድርጎ መስማትና ማየቱን እንደጀመረ ቁልፎቹን ከፋፍቶ ከኋላው ከሸሚዝ ኪሱ ውስጥ ብዕሩንና አንዲት የተጣጠፈች ነጭ ወረቀት አውጥቶ ማስታወሻ ያዘ። ዳንኤል ደግሞ ዳዊትን በማይረብሽ መልኩ በጥሩ ሁኔታ እያሳጠረ በሚገባው ቋንቋ ለፍጹም መተርጎሙን ቀጠለ። ስብሰባውም ቀጠለ። እነርሱም በመደነቅ ተሞልተው መከታተላቸው ቀጠሉ። ዳንኤል ፍላሾቹን ከያስቀመጠበት እየመዘዘ ለዳዊት ይሰጣል። ፊቱ በላብ የወረዛው ዳዊትም እየተቀበለ ይሰካል። ይሰካና ከፍቶ አይኑን ከስክሪኑ ሳይነቅል በዳበሳ ወደኋላ ተራምዶ ቀስ ብሎ ይቀመጣል። ፍጹም የሚባለውን በትርጉም እየሰማ አይኖቹን እርግብ ሳያደርግ በሁለት እጆቹ ራሱን ይዞ ድምፅ አልባ የሆነ ለቅሶውን እያለቀሰ ቪዲዮውን ይመለከታል።
ቪዲዮውን በሚመለከቱበት በዚህ ወቅት የነበራቸውን ገጽታና አጠቃላይ የቤቱን ድባብ በቃላት ለመግለጽ የሚቸግረው ነው። በተለይ ፍጹምና ዳዊት ባለማመን የሚሉትን የሚያደርጉትን አጥተው በሐዘንና በድንጋጤ ተውጠው ነበር የሚከታተሉት። ዳንኤል ግን ከነርሱ የተሻለ መረጋጋት ይታይበት ነበር። ፍጹም የመሪዎችን ጥቋቁር አጫጭር ቀንዶች በሚያይ ጊዜ በኪዳነ ምሕረት ሲል ጀመረና ቆሞ ራሱን ይዞ ማልቀሱን ቀጠለ። የጳጳሱን ሁኔታ ሲያይማ በቃ ቤቱን ለቅሶ ቤት አስመስሎት ቁጭ አለ። ዓላማቸውንም በትርጉም ሲረዳ እንደ እብድ አደረገው። ፈራ፣ ሰውነቱ ተንዘፈዘፈ። ብዙዎቹን መሪዎች በተደጋጋሚ በቴሌቪዥን ያውቃቸዋልና በእጅጉ አዘነ። የአሜሪካው መሪና ጳጳሱ ኪሲንግ ሲሳሳሙ ባየ ጊዜ ደግሞ በእናታችሁ ፖዝ አድርጉት አንዴ እንዴ እያለ እያለቀሰ ጩኸቱን እያስተጋባ ቀጠለ። ዳዊት ለምን ብሎ አልጠየቀም፣ ተነስቶ ፖዝ አደረገው። ከዚያም እህ እንናንደር የሚል የፊት ገጽታ ሲያየው ፍጹም ጮሆ ማልቀሱን ቀጠለና እንዴ አረ አረ ይደብራል እንዴ አረ በማለት አቁሙልኝ ያለበትን ምክንያት ሳይገልጽ ከሶስት ደቂቃ በላይ ለሆነ ጊዜ እያለ በጎረና ድምፅ አባባይ እንዳጣ ሕፃን ልጅ እያለቀሰ ገባ። ዳዊትና ዳንኤል ስሜቱን ተረድተውታል። በተለይ ዳዊት ፍጹምን ጠንቅቆ ስለሚያውቀው ይህ ታሪክ ሊቋቋመው የሚከብደው እየሆነ መሄዱን ሲያይ ይብቃን ብሎ ሊያስቆምና ሊያስወጣው አስቦ ነበር። ይህን ሐሳቡን ግን አልተገበረውም። ማወቅ አለበት ብሎ ወስኖ ተወው። አሁንም በዚህ ሐሳቡ እንደ ጸና ቆሞ እየጠበቀው ነው። ፍጹም ግን ለቅሶውን ሊያቆም አልቻለም። እሺ እናሳልፈው ፍጼ ሲል ጠየቀው። አረ ዴቭ በጣም የሌለ ነው፣ ግን አታሳልፈው እኔው በቃ እያጉረመረመ መልስ ሰጠው። እንግዲያው እያለቀስክም ቢሆን እይ አለና ፕላይ ብሎት ተመለሰ። ፍጹምም ንፍጡን ወደ ውስጥ እያለ መነፍረቁንም ቀጥሎ ትዕይንቱን ተጋፈጠው። ፍጹም ያይና ቱ እያለ በደረቁ ወደ ወለሉ ይተፋና ቀና ይላል። እንደገና ቱ ብሎ ይሳደብና ቀና ይላል ያያል። እንደገና ውጭና ውስጣችሁን አብሩ ተብሎ ሲያበሩና ቀንድ ሲያበቅሉ የ666 ምልክቱ በየግንባሮቻቸው ሲታዩ አይኖቻቸው ወደ ደምነት ሲለወጡ ይመለከትና ኧረ በኪዳነ ምሕረት ኧረ ዴቭ እንዴ ኧረ ንፍርቅርቅ ይላል። ዳዊትም እሺ ወይ ይቅርብ ፍጼ፣ አስደንጋጭ ነው በእርግጥ ግን ተረጋግተ ያው ካልቻልክ ውጣ። ኧረ ዴቭ እንዴ ሱማኔው ግን ኧረ የሌለ ነው እንዴ ሸም የለም እንዴ ኧረ ሁሉንም ቪዲዮ አዩት። የG8ንም የG20ንም ሁሉንም ተመለከቱት። ሽርሙጥናቸውን የአውሬው ምልክት በመባል የሚታወቀውን ቀንድና 666ቱን የጳጳሱን ሰይጣንነት፣ የመሪዎቹን የመሰሪነት ጥያቄ፣ የጳጳሱን አስደንጋጭ ምላሽ፣ ኢትዮጵያን ለማጥመድ የተደረገውን ሴራ፣ እየተደረገ ያለውንም፣ ወደፊት ሊደረግ የታቀደውንም፣ ሊሰራ የታሰበውንም የውስጥ ለውስጥ ቁፋሮ፣ የሚገነባውን ከተማ፣ የተበጀተውን በጀት፣ ፒራሚዱን፣ ስለ መጽሐፈ ሄኖክ፣ ስለሚኖረው የቀጣይ ጦርነት፣ ስለ ኒውክሌር፣ ስለ አባላቱ አመላመል፣ ስለ ሞቱትና ሳይሞቱ አሉ ስለተባሉት፣ ሳጥናኤልን፣ ዘንዶውን፣ እባቡን፣ የጳጳሱን ፈረስ፣ ሰፊውን ስክሪን፣ የአሜሪካው መሪ ከፒራሚድ የወጣ መሆኑን፣ ሚስቱ ወንድ መሆኑን፣ ልጆቹ የእነርሱ አለመሆናቸውን፣ የተወሰዱት ከኢትዮጵያ መሆኑን፣ ፕሬዚዳንቱም ሚስቱም ልጆቹም አንዳቸውም የልደት ሰርተፍኬት የሌላቸው መሆኑን፣ የሚስቱ ስም ማይክል መሆኑን፣ እርሱም ታዋቂ ቅርጫት ኳስ ተጫዋች እንደነበረ፣ ሴት መስሎ ወንድ እንዳገባ፣ የእርግዝና ፎቶ እንኳን እንደሌላቸው፣ ባልየው ፕሬዝዳንቱ ራሱ የሰይጣን ውላጅ መሆኑን ሁሉንም አዩት፣ ሁሉንም ሰሙት። አይተውና ሰምተውም በየገዛ የአስተሳሰብ አድማሳቸው ተረድተው በየአእምሯቸው ሳሉት፣ አዘኑ። ፍጹም በከፍተኛ ድንጋጤና በከፍተኛ ለቅሶ ጀመረው። በከፍተኛ ለቅሶና በከፍተኛ ድንጋጤ ጨረሰው። ዳዊትም ቢሆን ከፍጹም የተሻለ ስሜቱን ተቆጣጥሮ ታየ እንጂ ከፍጹም የበለጠ መደንገጡና በጉዳዩ መገረሙ እንዲሁም ማዘኑ በግልጽ እያስታወቀበት ነበር። ዳንኤል ከሁለቱ የተሻለ ሆኖ ተረጋግቶ ነበር የሚመለከተው። በመጨረሻም ፍጹም አልቅሶ አይዞ የሚለው ስላጣ ብቻ ሳይሆን
ስለደከመውም ጭምር ይመስላል ለቅሶውን ለማቆም ተገደደ። ኦፍ እንዳለች ዶሮ ጉምሽሽ ብሎ ለስላሳ ጉንጮቹ በደረቁ የእንባ መስመሮች ተዥጎርጉረው በሁለት እጆቹ ሁለቱን የእግር ጉልበቶቹን ጠፍሮ ይዞ በሐዘን ይወዘወዛል። ወዲያውም ጫማዎቹን እግሩን በእግሩ አፋትጎ አወለቃቸውና ከነካልሲው ሶፋው ላይ ወጥቶ ጥምድድ ብሎ ተቀመጠ። ቪዲዮ እንዳለቀ ዳዊት ተነስቶ የመጨረሻውን ፍላሽ ዲስክ ነቅሎ ከዚህ በፊት ያደርገው እንደነበረው ጠረጴዛው ላይ ካስቀመጠ በኋላ አልተቀመጠም። እንደቆመ የመጨረሻዋን ሲጋራ አውጥቶ ለኮሰ። እስኪጨርሳትም እንደቆመ ነበር። ለወትሮው ሲያጨስ አሽትሬውን ተጠቅሞ ነው። አሁን ግን ምንጣፉ ላይ ያውም ያላራጋፊ በራሳቸው ጊዜ ነበር ርኳሾቹ እርግፍ እርግፍ ሲሉ የቆዩ። በዚህ አይነት ድንዛዜ ውስጥ ሳለ ሲጋራው አልቃ ፊልተሯ ተቃጥሎ እጁን በጣም ስታቃጥለው ኖ በሚል ጩኸት ደንግጦ ለቀቃት። በዚች በዳዊት ድምፅም በዝምታ ነገር ግን በሐዘን ስሜት ሲወዘወዝ የነበረው ፍጹም በርግጎ ቀና አለና ዳዊትን አየ። ጩኸቱ የሲጋራዋን እሳት ተከትለ የመጣች መሆኗን ሲረግጣት አይቶ ቢረዳም በዚያው በባነነበት ድንጋጤ ጀምሮ አቋርጦት የነበረውን ለቅሶ አስቀጠለበት። እሪ ያለ ጮኸ። ዝም በላ ያለው የለም ቀጠለ። ዳዊት እንደ ፍጹም ስሜቱን በለቅሶ ቢገልጽ ደስ ባለው። ነገር ግን ተረጋግቶ መታየት እንዳለበት አምኖ ውጦት ዝም ብሎ እንደቆመ ቆየ። ዳንኤል ደግሞ ፈራ። ይህን ቪዲዮ ይዘጥፋልን የሚሉትም መሰለው። ከረጅሙ የቁም ዝምታ በኋላ ዳዊት እንደምንም ራሱን አረጋግቶ ድምፅ አወጣ። የማይታመን ነው። ቢሆንም መደንገጥ የለብን። ተረጋግተን ስለ ቀጣዩ ነገር ነው ማሰብ ያለብን። ጠቢቡ ሰለሞን ከፀሐይ በታች አዲስ ነገር የለም ብሏል። በዚህ አባባልም በጽኑ አምን ነበር። አባባሉ እውነት ነውና ከዛሬ ጀምሮ ግን ለእኔ ከፀሐይ በታች አዲስ ነገር አለ። በእርግጥ አለ ሰለሞን ሲል ጮኸ። ሲቀጥልም ከፀሐይ በታች ለእኛ ለማናውቀው አዲስ ነገር አለ። እሱም ይህ አሁን ያየነውና የያዝነው መረጃ ነው። ኦ አምላኬ፣ በዚህ መልኩ ይፈጸማል ብዬ ፈጽሞ ጠብቄ አላውቅም። ቀስ ብሎ ጉልበቶቹን አጠፈና በቆመበት ቦታ ላይ እንዳለ ወለሉ ላይ ዝርፍጥ ብሎ ተቀመጠ። በቀኝ እጁ የያዛቸውን የማስታወሻ ወረቀትና ብዕር ጠረጴዛው ስር ጣል አድርጎ አንገቱን በጉልበቶቹ ቀብሮ በፍጹም አይነት አቀማመጥ ሆነና በዝምታ ሲወዘወዝ ጥቂት ቆየ። ወዲያው ግን ዘራፍ ብሎ እንደሚነሳ ጀግና ብድግ አለና ቆመ። ቀና ብሎ የግድግዳ ሰዓቱን ሲያይ ከምሽቱ 9 ሰዓት ይላል። ዳኒ፣ በእውነቱ መሸለም የሚገባ ሰው ነው። ቅድም ያልከው ነገር ልክ ነው። መንፈሳዊ ገዛ ተደርጎልህ እንጂ በአንተ ኃይል የሆነ እንዳልሆነ ማመንህን አምኜበታለሁ። በጣም ትልቅ ሰው ነው። ጥሩ፣ አሁን አለና ወደ ኮምፒውተሩ አምርቶ ፍላሾቹን በጥንቃቄ እያነሳ የኮምፒውተሩ ጠረጴዛ ስር ያገኘውንና ውስጡ ሌሎች ወረቀቶች የነበሩበትን ካኪ ወረቀት አንስቶ ወረቀቶቹን መሬት ላይ ዘርግቶ ሁሉንም ፍላሾች ቀጠታቸው። ካኪ ወረቀቱንም አጣጠፈና ይህን ዕቃ የምናውቀው እኛ ሶስታችን ነን ካለ በኋላ ለጊዜው አይጥንም ቢሆን መጠንቀቅ ስላለብን እዚህ ይቆይ በማለት ፍጹምንና ዳንኤልን አልፎ ተራምዶ ከፍሪጁ ጎን ወዳለው አነስተኛ ብፌ ሄደ። አንዱ መሳቢያ ሳብና አስገባው። እዚያው ውስጥ ቁልፍ ፈልጎ አገኘና ቆለፈው። መክፈቻውንም ወስዶ የኮምፒውተሩ ጠረጴዛ ላይ አስቀመጠው። ይህን አድርጎ ከፍጹምና ከዳንኤል ፊት ለፊት ተቀመጠ። ፍጹሜ፣ ለመረጋጋት ሞክር። ሰዓቱ ሄዷል፣ እየነጋም ነው። ለነገ በቂ ኃይል ይኖረን ዘንድ የግድ ምግብ መመገብና ጥቂትም ብትሆን እንቅልፍ ማግኘት አለብን። ቤት ውስጥ ደግሞ ከለስላሳ መጠጥ ውጭ ምንም የለም። ፍጹሜ፣ እዚያ አዳር የሚሰሩ ምግብ ቤቶች አሉ አይደል? ፍጹም መስሚ ያልነበረው ደንዝዞ እያነባ ነው። ፍጹም አቤት። ተረጋጋ እንጂ ምንድን ነው? መልስ የለም። በቃ እሺ፣ ተነስና ጫማህን አድርግ፣ ራት በልተን እንመለስ። እንዲህ ቢያመሃል እንዴ? ራት ረን ያልወጣ እንዴ? ትፎግራለህ እንዴ? ጋባ አድርጎት የነበረውን ለቅሶ እንደገና ለመጀመር ተገደደና ያስነቃው ገባ። ምን ችግር አለው? ኪዳነ ምሕረትን አልሄድ። እብድ ነህ እንዴ? ኧረ ራት እንዴ? ኦኬ፣ እኛ ወጥተን እንመጣለን። ኧረ እባክህ ዴቭ እንዴ! ምን ሆነሃል ፍጹም እንዴ? በቃ እናንተ ሂዱ፣ ካስፈለጋችሁ በውጭ ቆልፈው፣ እኔም ከውስጥ ዘጋዋለሁ። ጭራሽ ወጥቼ ራት? ኧረ ዴቭ እንዴ! እንኳን ራት ነገ ራሱ ስራ አልሰራ፣ እስከ መጨረሻውም አልሰራ። ድንጋጤው ለጉድ ነበር።
ዳዊት በፍጹም ሁኔታ ተስፋ ቆረጠ። ስለዚህ የተሻለ ሆኖ ወዳየው ወደ ዳንኤል ዞረና ምን መሰለ ዳንኤል ነገ መደረግ ያለበት ብዬ ያሰብኩት ነገር ስላለ ጠንከር ብለን ማደር አለብን ብዬ ነው። ለነገሩ ተውት፣ አድሮ ማድረጉም አስፈላጊ አይደለም፣ ጊዜ መስጠትም አያስፈልግም። ዳዊት ግራ እንደ መጋባት አለና ትንሽ አሰብ አድርጎ አንድ ማግኘት ያለብን ሰው አለ፣ ከያዝነው ጉዳይ ጋር የተያዘ አይደለም፣ ብቻ ግን ሲጋራ መግዛት እፈልጋለሁ፣ ከዚያ በፊት ግን ቆይ አንዴ አለና በኪሱ ሞባይሉን አወጣ። ይህን ያየው ፍጹም በድንጋጤ የተነሳና ዳዊትን ዘሎ ተጠመጠመበት። በኪዳነ ምሕረት ዴቭ፣ በዚህ ሰዓት የትም መደወል የለብህ እንዴ? የትም በቃ እንዴ? መብራቱ ይጥፋና አንተኛ በቃ ነገ ታጨሳለህ እንዴ? ፍጹም ቆጣ አለ ዳዊት። ፍጹም እያጉረመረመ ወደ ሶፋው ተመልሶ ቁጭ አለና አቀርቅሮ ለቅሶውን ገፋበት። ዳዊት ከስልኩ በፊት ወደ ጠረጴዛው ስር ጎንበስ አለና ወረቀትና ብዕሩን አንስቶ ጻፍ ጻፍ በማድረግ ለዳንኤል ከሰጠው በኋላ ሙሉ ስሙ እሱን አይደል ሲል በልበ ሙሉነት ጠየቀው። ዳዊት ጽፎ የሰጠውን ወረቀት ዳንኤል እንዳየ አዎ ብሎ ደንግጦ ተነሳ። በዚህ ጊዜ ዳዊት ፍጹም ተነስና መኝታ ቤት ገብተህ የኔ አልጋ ላይ ተኛ፣ እንደውም ነገ መስራት የለብህም፣ አሁኑኑ ለሹፌር ቴክስት አድርግለት አሁኑኑ ጮኸበት። እሺ ግን እኔ አሁን ስልክ መንካት ራሱ አልፈልግም፣ እንካ እናንተ ጻፍለት። ይሄ ብዬ ነው ሴቭ ያደረኩት፣ ጻፍለት በአማርኛ። ያው ፍጹም የራሱን ስልክ አውጥቶ ለዳዊት ሰጠው። ኤ የሚለው መጨረሻው 44 ዳዊት ጠየቀ። አዎ መለሰ። በጣም ይቅርታ ስላመመኝ ነገ አልሰራም የሚል መልእክት ጽፎ ለፍጹም ሹፌር ላከና ስልኩን መለሰለት። ፍጹም ስለምን እየተነጋገሩ እንደሆነ ባያውቅም ሊወጡ እንደሆነ ገብቶታልና በጣም ፈራ። በእናትህ ዴቭ አትውጡ ማለት እንዴ? ግባ እናተኛ አልኩ እኮ ፍጹሜ፣ ተረጋጋ እንጂ። ወጥተን ምግብ በልተን ገዛውን ነገር ገዝቼ ለመምጣት ነው ያሰብኩ። እሱንም አሁን ሳይሆን ሊነጋጋ ሲል ማድረግ እችላለሁ። በቃ ግባ። እሺ ስትወጡ ገባለሁ፣ ግን ከውጭም ይቆለፍ አለና እያጉረመረመ እዚያ ሆኖ እስኪወጡ ጠበቀ። ለምንድን ነው ከውጭ የምንቆልፈው? ከውስጥ ዘግተው ትተኛለህ፣ አትተማመንብንም እንዴ? እሱማ ተማመናለሁ፣ ግን ምን ዋጋ አለው? ተነጫነጨ። ጮሆ ማልቀሱን ግን ለጊዜው ገታ አደረገው። ዳዊት ስልኩን አወጣና ደወለ። በጣም ይቅርታ በለይ፣ አጉል ሰዓት መደወሌ የግድ ሆኖብኝ ነው ሲል ማውራት ጀመረ። አሁን ቤቱ በጸጥታ ተውጦ ነበርና የተደወለለት ሰው ድምፅ ሳይቀር ለዳንኤል ይሰማው ነበር። ፍጹም ግን ምንም ነገር ማየትም መስማትም አልፈልግም ያለ ሰው መሆኑን ለማረጋገጥ ይመስላል ዳዊት ስልክ ማውራት ሲጀምር ሁለቱንም ጆሮዎቹን ደፍኖ ዝግ ባለ ድምፅ በውስጡ እየተንሰቀሰቀ ነበር። ያንተ ያለ ከምኑ ተገኘ ዳዊቴ? እሱማ ተኝቼ ነበር። እንደምን አለህልኝ? በዚህ ሰዓት ሚያስደውልስ ምን መጣ? ሰላም አይደለም ወይ? ሰላም ነኝ በሌ። አንድ ነገር ለማድረግ አስቤ እርዳታ ስላስፈለገኝ ምናልባት ከረዳኸኝ ላማክር ብዬ ነው። እሱማ በምን እድሌ ዳዊቴ፣ ለአንተ አስፈላጊ ተሆነ ይቻውን የቀሰቀስካት የማትረባ ነፍሴንም ቢሆን ደስ እያለ ልሰጥ ዝግጁ ነኝ። እስቲ ንገረኝ ዳዊቴ። አውቃለሁ በሌ፣ በዚያ በዶክተር ጉዳይ አንድ ያንተ ያለ ምነካ ዳዊቴ፣ ያን የሳጥናኤል ስም በዚህ ሰዓት ትጠራብኝ? እስካሁን ምንም አልሰጠህም አይደል? ወይ ዳዊቴ፣ ሰማይ አይታረስ ንጉሥ አይከሰስ አሉ። ያው ያን ጊዜ እንደነገርኩ ነው። እሱን ለመግደልና ያለኝን እቅድ ለማሳካት እንደምንም አፈላልጌ አንድ ያረጀ ኮልት ከነ ጥይቱ መግዛች እየነበር ምን ታረገዋለህ? ፈሪያ ፈጣሪ ያደረብኝ ሰው ሆንኩና ኃጢአቱን ፈርቼ ተውኩት። ይገርምሃል እኮ ዳዊቴ፣ አይ ደህና ረስቸው ነበር፣ ደግሞ ህመሜን ቀሰቀስክብኝ። አሁን ተወር በፊት ሌላ ቤት ለመደለል ወደ አካባቢው ሂጄ ነበር። ትደርስልህ ጊዜ ቤቱ አልቆ ዕቃ የገባበት አየሁ። ያን ጊዜ ደህና መስሎ ቀርቦ ስንነጋገር ሳለ ቤቱ ሲያልቅ ቤተሰቡን አምጥቶ እንደሚገባበት ነግሮኝ ስለነበር እንዲያው ምሽቱ ፊት ሂጄ ብጠይቀው አፍሮም ቢሆን ትንሽ ገንዘብ ይሰጠኛል ብዬ ካልሰጠኝም አውሬነቱን ለባለቤቱ ገልጬ አዋርደዋለሁ ብዬልህ በማግስቱ በህድ ብቻውን ተኮፍሶ ጠበቀኝ። እንዴት ነው ብለው ጭራሽ ገፍትሮ አባረረኝ። አትከሰው ነገር የእኛ ስራ አየር ባየር እንጂ በንግድ ፈቃድ የሚሰራ ዋስትና ያለው ስራ አይደለም። እንዲያው ደርሶ በመተማመን የሚሰራ ነው።
ንጉስ ቢሆን እንደሱ ላለ ቦርጫም እንጂ እንደኔ ላለው ቆስማና ደላላ መች ሰራና። ይገርማል እኮ ዳዊቴ፣ ቤቱ እኮ 5 ሚሊዮን ብር የሚያወጣ ነበር። ጀምሮ የቶ ዲያስፖራ የምትሉት ሰውም ቢሆን ታውሮ እንጂ በ1.2 ሚሊዮን ብር ለሱ መሸጡ እንዲያው ዝም ብሎ ግርም ይለኛል። ተጠቅሞ ይጠቅመኛል ብዬ ለሱ እንዲሆን ፈቀድኩት እንጂ ሌላ ገዥ እኮ ሞልቶ ነበር። ክዶኝ ቀረ። ብቻ ግን ያንተ ምክር የዋህ አረገኝና ሁሉንም ትቼ ለመሆኑ ትንሽ ገንዘብ ሊሰጠኝ በአንተ በኩል መጣ ይሆን? እስቲ ንገረኝ ዳዊቴ። በሌ ንግግር ከጀመረ ማቆሚያ የለው። ምን መሰለ በሌ፣ እንደሱ እንኳን አይደለም ነገሩ እንዲህ ነው። ከዚያ በፊት ግን ቤቱን በደንብ ታውቀዋለህ አይደል? አዎ ዳዊቴ። ምን ማለት ነው? ተጠብቀው የኖርኩት ተሽጦ ህይወቴን ይቀይራል ያልኩት እንደ ገዛ ቤቴ ነው እንጂ የማየው አውቀዋለሁ እንጂ መግባቱንም። ዋ እየነገርኩ። በጣም ጥሩ። ስንት ነበር ድርሻ? ያው እንደ ደንቡ በ102 ተሻጩም ተገዥም ተሰልቶ 80 ሺህ ግድም ነው። በዚሁ ላይ ሊገዛ የነበረው በ2 ሚሊዮን ብር ስለነበረ የሻጩን ሁኔታ አይቼ 1.2 ሚሊዮን ብር ብዬ አስማማውና ሻጩ ሲስማማልኝ ጊዜ እንዲያው ይቅር ይበለኝ የሥራው ባህሪ ሆነና አምታታለሁ ብዬ ከ800 ሺህ ላይ 400 ሺህ ልንካፈል ብዬው በደስታ ተስማማ። አንድ ላይማ 480 ሺህ ግድም ነው። ሻጩም በ1.2 የተስማማው የደላላውን ገዢው ይክፈል ብሎ ነው። ዶክተሩም ይሁን እኔ እከፍላለሁ ብሎ ተስማማ። ሁሉም ተሸካክፎ አለቀ። አለፈልኝ ብዬ ስለት ላገባ ስል አሁንም ካደኝ። አረ ሌላው ሁሉ ቀርቶብኝ 80 ሺህም በሰጠኝ ያም ብዬ ስለማመጥ ከረምኩ። በጃልል አለ። በዘበኝነት ዘመኔ ሰላም ስትባባሉ ማየውት አንተ ጋር ነውና ጉዳዩን ገልጬ ነገርኩ። በቀጠሮ ቦታችን ያን ጊዜ ድንገት የመጣ መስለህ ልትሸመግል ስትል እንዳየው የሰጠው መልስ የብልግና መልስ ያው የምታውቀው ነው። እዚያ ወዲያም ለእኔ ለሌላ ሰው ነግሬ አላውቅም። ሽምግልና የሚላኩት የለኝ። ዛዲያ ይሄ ለአንተ ያልተመለሰ ብዬ ተውኩት። ያልኩን የመጨረሻ ሙከራ በዚያው ሰሞን አደረግኩ። አልሆንም እንጅማ ብሩ ብዙ ነበር። አሁንማ እንዲያውም ሥራው በእኛ በኩል መሰራቱ ቀርቶ በባለ ካድሬዎች ስለተያዘ ድልላውን ትችዋለሁ። ይገርምሃል እኮ ዳዊቴ፣ አንድ ጊዜ እንኳን ሳይሳካልኝ እንዲሁ እንደ ባከንኩ ልቅር። ኧረ እንዲያው እኮ ሌላው ሁሉ ቀርቶ አንድ 10 ሺህ ብር ቢሰጠኝ እኮ እንዲያው መጠጥ ቤት አግኝተው ተሆነ የደወልክልኝ እንዲሁ አደራህን አግባብተህ። ኖ ኖ ኖ በሌ፣ እንደሱ አይደለም። በደንብ ስማኝ በለጠ። አንድ የእኔ ወዳጅ የሆነ ሰው አለ፣ እንግሊዝ ሀገር ነበር የሚኖረው። አንድ ጥናት ለማቅረብ ሁሉን ስራ ጨርሶ ወደዚህ ሀገር መጣና እንዲገመግምለት ለዚህ ዶክተር ሰጠው። ይህ የእኔ ወዳጅ የሆነው ሰው ደግሞ በጣም የዋህና ደግ ነው። ሙሉ ዘመን የለፋበትን ስራውን አላየውም አልሰማውም ብሎ ካደው። ያንተ ያለ ያረጋል፣ እሱማ ያረጋል ዳዊቴ። እና ምን መሰለ፣ እኔ መሆኔን ሳያውቅ በኃይልም ቢሆን ላስመልስለት ፈልጌያለሁ። ነገሩ ከገንዘብ በላይ የሆነ የህይወት ጉዳይ ነው። ጥቂት ገንዘብም አጭበርብሮ ወስዶበታል። ያንንም ማስመለስ ፈልጋለሁ። ብቻ ግን ዋናው ቤቱን ማወቁ ነውና በማሳየት እንድትረዳኝ ነው የፈለግኩት። የምንፈልገውን ሰነድ ማግኘት ከቻልን እና በዚህ አጋጣሚ ጥቂት የተረፈ ገንዘብ እጁ ላይ ካገኘንም ያንተንም እንባ ማበስ የሚችል ትንሽ ነገር ማድረግ እንችል ይሆናል። ብቻ ቤቱ ከታወቀ በኃይልም ቢሆን ያንተ ያለ ዳዊቴ፣ አንተንም ክፉና ጨካኝ ሰው አረገ። ተውለት፣ ለአንተ የተዘጋጀ ሌላ ነገር ከአምላክ ይሰጣል ብለህ አጽናንተኝ። አዎ ልክ ነበርኩ በሌ። አሁን ግን አበዛው፣ የሚታረም አልሆነም። ጉዳዩ የገንዘብ ብቻ ቢሆን ኖሮ ወዳጄን ተውለት ይጥቀመው ለው ነበር፣ አንተን እንዳልኩ ማለቴ ነው። ግን እንዳንተ የገንዘብ ጉዳይ ብቻ አይደለም፣ እኔም የተሳተፍኩበት ስራ ነው። እንግሊዝ ሀገር ለሚገኝ ለአንድ ትልቅ ተግባር ተፈልጎ የተዘጋጀ ጥናት ነው። ዛዲያ ምን ልርዳ ዳዊቴ? ሊነጋ ሲል ብንገናኝና ታልክ ይሁን። እኔማ ቀኑን አንዳንድ ዕቃ ገዛዝቼ ተነገ በስቲያ ወደ አገሬ ለመሄድ ቆርጬ እየተዘጋጀው ነበር። ይገርምሃል ዘመዶች አንዳንድ እያሉ አልቀው ኖሩና ብቻውን የቀረው አዛውንቱ አባቴ መድከሙን በስልክ አረዱኝ። ያውን ደግሞ ተቁጠረው ስላሉኝ ተስፋ ቆርጬ ሲሆን ሲሆን ለቀብሩ አሊያ ለማስታመሙ ደርሳለሁ ብዬ በስተርጅና ለገጠር ቤት ውስጥ ተዘጋጀሁና ረጥሩ ሳያደወልክ ዳዊቴ፣ እጀም እኮ አልመለስም ወዳጄ። አንደኛ ይህን ነው። ዋ ደግሞ እኮ ለስንብት እንኳ ላንተ ሳልደውል ምን ያለውት ከንቱ ነኝ። አንተው እንዲሁ አደራ እንዳትታዘበኝ ዳዊቴ፣ ነገር አለሙ ጭልምልም ብሎብኝ ነው መዘንጋቴ። እንዲያማ ታልክ ደግሞ አንድኛውን የዚህን ክፉ ሰው ቁርጥ አውቄ ልሄድ ነዋ። እድሜ ልኬን ተምብሰለሰል ትረፍ ሲለኝ አንተው የት ልምጣ ዛዲያ? ቀድሞ ባስ ትይዝባት የነበረችው ቦታ ትንሽ ታክሲ ይዘን
ወደ ግቢው መግባት እንችላለን አይደለ? ወደ ዶክተሩ ማለት ነው። አዎ ለይተም ቀንም ይቻላል። ጥሩ እዚያው ቦታ እንገናኝ። በደንብ ከመንጋቱ በፊት ብንደርስ ጥሩ ስለሚሆን አንድ ሰዓት በኋላ መውጣት ይችላል። እዚያ እስክትደርስ ወገግ ይላል። እንደነገራችን ላይ የኮልቷ ነገር እውነት ናት? አሃ መስቀል ዳውቅና ዳዊቴ ትያዝታልክ? ትያዝ መንገዶኝ ይዛታለሁ። ግን አደራህን ዳዊቴ ደም ማፍሰስ እንዳይኖር በዚያ አትስጋ በሌ። እንደውም ባዶዋን ያዛት ጥይቱ ይቅር። መልካ እንደሱ ጥሩ። ዳዊት ስልኩን ዘጋ። ዳንኤል ስሙን ጽፎ እንዳስነበበውና ደንግጦ እንደቆመ እስካሁን አለ። ሙሉ ንግግሩንም እያደመጠ ነበር። ፍጹም በድንዛዜ ውስጥ ሆኖ የነገሩን ጫፍ ጫፍ ሰምቶ ነገሩን መረዳት የሚችል የነበረ ቢሆንም የትኛውንም ንግግር የሰማ ግን አይመስልም። ያልጎመጉማል፣ ያለቅሳል። ጭራሻውን ደግሞ የበለጠ ፍርሃቱ ጨምሮ እናቴ ኪዳነ ምሕረት ሁሉንም ህልም አርጊው፣ ወይኔ እናቴ እያለ በሁለት እጆቹ ጸጉሩን ግራና ቀኝ ጨምድዶ ይዞ አጎንብሶ እያለቀሰ ነው። በዚህ ሁኔታ እንዳለም ቀና ሳይል የምትወጡ ከሆነ ውጡና ልዝጋው ብሎ ተቆጣ። ትንሽ ደቂቃ ፍጼ ዳኒ ቁጭ በል አለው። ዳንኤል ተቀመጠ። ዳዊት ፈለግ ፈለግ አድርጎ ክርና መርፌ አዘጋጀና ጠረጴዛ ላይ አስቀመጠ። ቀጥሎ መጋረጃውን ገልጦ መኝታ ቤቱ ገባና አመድማ ቀለም ያለውና የተጨማደደ ነገር ግን ንጹሕ የሆነ ባለ ኮፍያ ሹራብና ጥቁር ጂንስ ሱሪ ለብሶ ጥቁር አዲዳስ ጫማ ተጫምቶ አንዲት ሙሉ እጅጌ ያላት ጥቁር ቢትልስ ከናቲራ በእጁ ይዞ መጣና በቢላዋ እየለካ ቆራርጦ አዘጋጀ። መሰፋት ያለባቸውንም እየቀደደ ሰፋ። ዳንኤልም የሚቀደዱ ጨርቆችን ወጥሮ በመያዝ አገዘው። በዚህ አይነት እንደ ነገሩ አደራርጎ ተዘጋጀና ከፍጹም እይታ ተከልሎ ሁለት ትልልቅ ቢላዋዎችን በጀርባው ሻጠ። በብርድ ጊዜ የሚደረጉ ጥንድ የሹራብ የእጅ ጓንቶችን ፈላልጎ አውጥቶ አደረጋቸውና ሌላኛውን ለዳንኤል ሰጠው። መኝታ ቤት ገብቶም አልጋ ስር ውስጥ ጥቂት እንዳንጎዳጎደና አስፈላጊ ያላቸውን ነገሮች አዘጋጅቶ በአንድ ተለቅ ባለና ኮሽታ በማያሰማ አራት ማዕዘን ፌስታል ያዘ። ይህን ስራው እንደጨረሰም ስልኩን አውጥቶ ደወለና ቢያንስ ለሁለት ሰዓት ያህል ታስፈልገኛለች፣ የታመመ ሰው ስላለ ነው፣ አምጣና በር ላይ አቁምልኝ የሚል ንግግር አሰምቶ ዘጋ። ቀጥሎ ወደ መኝታ ቤት ገባና ንጹህ ጥቁር ሱሪ ከጥቁር ጂንስ ኮት ጋር አውጥቶ ለዳንኤል ሰጠው። ዳንኤልም የለበሳቸውን ልብሶች አውልቆ ፈጥኖ ቀየረ። አራት ያህል ስኒከር ጫማዎችን አውጥቶ ለካቸው ውስጥ አለው። ያለካል ሲለካው ትንሽ ያዛድጎኛል ግን በቂ ነው መለሰ ዳንኤል። ተዘጋጅተው እንደጨረሱ የዳዊት ስልክ ጠራ። አንስቶ ደረስክ የሚል ጥያቄ አቅርቦ ወዲያው ዘጋው። እንሂድ አለውና ፌስታሉን አንጠልጥሎ ከዳንኤል ጋር ወጣ። ፍጹምም በደመ ነፍስ ፈጥኖ ተነሳና በሩን ከውስጥ ቀረቀረና መብራቱን አጥፍቶ ከነ ልብሱ ከነ ካልሲው የዳዊት አልጋ ላይ ወጥቶ ተሸፋፍኖ በነፃነት መንሰቅሰቁን ቀጠለ። ዳንኤልም ከዳዊት በበለጠ ሁኔታ በጥሩ መረጋጋት ሆኖ ተከተለው። የግቢውን በር እንደወጡ ዳዊት ቆም አለና ዳኒ፣ መደረግ አለበት ብዬ ያሰብኩት ነገር ነው፣ እንደምትስማማ ተስፋ አደርጋለሁ አለው። ዳንኤልም አንተ የምትለውን ሁሉ ለመቀበልና ለማድረግ ዝግጁ ነኝ የሚል መልስ ሰጠው። እንደወጡ ሰማያዊ ቀለም ያላት ላዳ ታክሲ አስፋልቱ ዳር ቆማ አዩና ወደዚያው ተራመዱ። የዳዊትን መምጣት ያየው የታክሲ ሹፌርም ወርዶ በአክብሮት ጨበጠውና ቁልፉን በሁለት እጆቹ ጎንበስ ብሎ እየሰጠው ስትጨርስ ደውልልኝ፣ እዚሁ መጥቼ ወስዳታለሁ ብሎ ቻው አለው። ዳዊት ሶስተኛ መንጃ ፍቃድ የያዘው ተማሪ ያለ ነበር። እንደ ተማሪነት ዘመኑ ምኞት ግን በተማሪነት ወቅትም ሆነ በመምህርነቱ ጊዜ የራሱን መኪና ነድቶበት ባያውቅም አንዳንድ ጊዜ ብቻ መኪና እየተከራየ ብቻውን ወደ አዋሳ ወደ ሶደሬ እየሄደ ይዝናና ነበር። ያን ልማዱን ከተወው ግን ቆይቷል። አንዳንዴ ብቻ ከተማ ውስጥ እየዞረ የሚሰራቸው ስራዎች ካሉና ግቢ ውስጥ ሰው ከታመመ እንግዳም ከኖረበት የቀድሞ ደንበኛው የነበረውን የዚህን ሰው ላዳ ታክሲ እየተከራየ በሰዓት እየከፈለ ይጠቀማል። አሁንም ራሱ እያሽከረከረ ወደ ቀጠሮ ቦታ በለጠን ለማግኘት እየተጓዘ ነው። በለጠ ይፍሩ የስድስት ኪሎ ዩኒቨርሲቲ ታዋቂና ተወዳጅ ዘበኛ ነበር። ዘበኛ ከመሆኑ በፊት በአትክልተኝነት ነበር የተቀጠረው።
ብዙም ሳይቆይ ግን ከአትክልተኝነት ወደ ጥበቃ ስራ መዛወር ቻለ። በለጠ በየዋህነቱና በቀልደኛነቱ ነበር የሚታወቀው። የበሩ ተረኛ ዘበኛ በሌ ከሆነ ማንም ተማሪ እንደልቡ ነው። ያሻውን ነገር ይዞ መግባት ይዞ መውጣት ይችላል። መታወቂያ ገለመሌ በሌ ተረኛ ከሆነ ማንም አይጠየቅ። መቀለድ መተረብ የሙጥኝ ብሎ አክብሮ በያዘው በጎጃምኛ የንግግር ዘየው ተማሪውንም መምህሩንም ሌላውን ሰራተኛም ማሳቀ ነበር። ሁለተኛ ስራው አዲስ አበባ 9 አመት ኖሮ ንግግሩ ግን እንዳለች ናት። በለጠ ይፍሩ በጎጃም ብቻና አኔ መጣው። ቀየው ላይ በተነሳ ጸብ ምክንያት የአንድ አባወራ ቤት በሳት አቃጥሎ ሙሉ አውድማውን አንድዶ ነገር ግን ሰው ላይ ጉዳት ሳያደርስ ነው የመጣው። አዲስ አበባ መጥቶም የመጀመሪያ ስራው ያደረገው አንድ አይነ ስውር የኔ ቢጤ እየመራ ማስለመን ሲሆን በልመናው የሚገኘውን ገንዘብ እኩል ይካፈላል። በዚህ ስራ ለአራት ዓመታት ያህል ከኖረ በኋላ አይነ ስውሩ ለማኝ በጽኑ ይታመምና ይደክማል። በዚህም በዚያም ተብሎ ወደ አገሩ ይሸኝና እዚያው ያርፋል። የአይነ ስውሩና የበለጠ የሥራ ቦታ የነበረው ከታች ከአራት ኪሎ ታክሲ ተራ ጀምሮ ቅድስተ ማርያምን እያካለለ 6 ኪሎ ድረስ የሚዘልቅና ግራ ቀኙን አስፋልት የሚያካትት ነበር። ይህ አይነ ስውርና በለጠም የቤቷ በር የማትዘጋና እንዲሁ በግማሽ ቆርቆሮ ገርበብ ተደርጋ በምትውል በምታድር የድሃ ኩሽና በመሰለች ቤት በወር 40 ብር እየከፈሉ ሰሌን አንጥፈው ድሪቶ ለብሰው ነበር በጋራ የሚኖሩት። ይህች ቤት ደግሞ እነ ዳዊት ግቢ ውስጥ የምትገኝ ሲሆን አከራዋ መነኩሴ ሴትዮ ነበሩ። እናም በለጠን ዳዊትም ፍጹምም የሚያውቁት ግቢያቸው ውስጥ ነው። በለጠ የአመጣጡን ታሪክ ለዳዊት ከነገረውም ረዥም ዘመን አልፎታል። አይነ ስውሩ ከሞተ በኋላም በለጠ የሚኖረው እዚያችው ቤት ነበር። እዚያው አካባቢ ባለው ወፍጮ ቤት እህል እያበጠረ እየተሸከመ ጥቂት ጊዜ እንደሰራ ከዳዊት ጋር መጠነኛ ቅርርብ ነበራቸውና ስለ ሥራው ስለ ኑሮው ይጠይቀው ነበር። በወፍጮ ቤት ሥራው ደስተኛ እንዳልሆነ ከነገረው ጊዜ ጀምሮ ሙሉ ትኩረት ባይሰጠውም እንዲሁ ቢችልና ቢረዳው ደስ ይለው ነበር። ነገር ግን አንዳንዴ ሲያገኘው 10ም 5ም ብር ከመስጠት ውጪ በሌላ መንገድ ሊረዳው አልቻለም ነበር። በመጨረሻ ግን ባላሰበው አጋጣሚ በ6 ኪሎ ዩኒቨርሲቲ ውስጥ ያስተምር በነበረ ጊዜ አትክልተኞችንና የጥበቃ ሰራተኞችን ለመቅጠር በሚል ዩኒቨርሲቲው የሥራ ማስታወቂያ አዘጋጅቶ ሊለጥፍ ሲል ያያል። እንደ ዋዛ ለጣፊው ወረቀት ይዞ ሲያይ ለጣፊው ተቀብሎ አነበበና ስለ መስፈርቱ ጠየቀው። አጠቃላይ ሁኔታውንም ሊለጥፍ የተዘጋጀው ሰው ገለጸለት። ማስታወቂያውን ወደ አዘጋጀው ክፍል ሄዶም ስለ ሁኔታውና ስለ ደሞዙ በደንብ ጠየቀና ጥሩ መሆኑን ተረዳ። የሚመለከተውን ክፍል አስፈቅዶ ሊረዳው ስላሰበው ሰው አንስቶ አነጋገረው። ዳዊት በዩኒቨርሲቲ ውስጥ ከነበሩና በመልካም ባህሪያቸው ከሚታወቁት መምህራን ውስጥ አንዱ ነበርና የጠየቀውን እምቢ የሚለው ሰው ብዛም አልነበረም። ስለዚህ ቢያመጣው የመቀጠር እድል እንደሚኖረው ተገለጸለት። የዚያውን ቀን ከሥራ መልስ ወደ ቤቱ ሄዶ በለጠን አገኘውና ስለ ሁኔታው አነጋገረው። በለጠም ደስተኛ እንደሆነና በታማኝነት እንደሚሠራ አረጋገጠለት። ዳዊትም ነገ አብረው እንደሚሄዱ ገልጾ የራሱን ልብስ አጥቶ ተጣጥፎ እንዲዘጋጅ ነገረው። ሲነጋ በሙሉ ሱፍ ሽክ አድርጎ በማለዳ ይዞት ሄደ። ሁሉም ነገር በዳዊት በኩል አልቆ በለጠ ሥራ ተቀጠረ። ዳዊት ሙሉ ኃላፊነት ወስዶ ተያዥ ሆነው በለጠ ይፍሩም ሥራውን በጥሩ ሁኔታ መስራቱን ቀጠለ። ሥራ የጀመረ ቀንም የቤቷን በራፍ ራሱ ዳዊት አሰርቶ የሳር ፍራሽና ባለበጉን ብርድ ልብስ ገዝቶ ጠበቀውና ድሪቶውን አስጣለው። ወር ጠብቆ የመጀመሪያ ደሞዙን እንደተቀበለ ዳዊት አሁን ደሞዝ ወስደሃል፣ የፍራሹንና የብርድ ልብሱን 120 ብር በተነጋገርነው መሠረት መክፈል አለብህ አለው። በለጠም እሺ ያውም ተነ ግብዣው ብሎ 150 ብር ሰጠው። ዳዊት ግን ስለ ግብዣው አመሰግናለሁ አለና 150 ብሩን ተቀብሎ 30 ብር መልስ ሰጠው። በለጠ ይፍሩ የሚያመሰግንበት ቃል እንዳጣ ኖረ። ዳዊት ይህን ያደረገው የገንዘብ ስስት ኖሮበት ሳይሆን ሊያጠነክረኝ ሽቶ ነው ብሎም ፊቱ ላይ አደነቀው ወደደውም። በለጠ በአትክልተኝነት 6 ወር በዘበኝነት 5 ዓመት ሠራ። ያችን ኩሽናውን ግን ሥራ በያዘ በ8ኛ ወሩ ለቀቃትና ወደ ፈረንሳይ አካባቢ የተሻለ ቤት ተከራየ። በዘበኝነቱ ሳይወሰንም እዚያው ዩኒቨርሲቲ ውስጥ እንዳለ አየር ባየር የሚሉትን ድለላ ጀመረ። ብዙም ሳይቆይ ዳዊት ከሥራ ተባረረ። በሌ ከማዘን ውጪ ምንም ማድረግ አይችልምና አዘነ።
ዳዊት በተባረረ በአመቱ ደግሞ የዩኒቨርሲቲው ዘበኞች አባላት የሆኑና የውትድርና ልምድ ያላቸው ሰዎች ብቻ እንዲሆኑ ስለተደረገ በለጠ ስራውን ሊለቅ ግድ ሆነ። በለጠ ዩኒቨርሲቲ ውስጥ እያለ አንዳንድ ነገሮችን ከተማሪዎች በርካሽ እየገዛ መሸጥና ለራሱ መጠቀም የጀመረው ስራ በያመዘ ማግስት ነው። ከተማሪዎቹ ጋር ጥሩ መግባባት ስለነበረውና የጥቃቅን ነገሮችን ግዥና ሽያጭ ለምዶ ስለነበረም የገንዘብ ችግር ገጥሞት አያውቅም። ስራውን ከለቀቀ በኋላም እዚያው ግቢ ውስጥ በርካሽ የገዛትን ተንቀሳቃሽ ስልክ ተጠቅሞ ሙሉ ጊዜውን ሰጥቶ የሚከራዩ ቤቶችን መደለል ጀመረ። በፈረንሳይ ለጋሲዮንና በስድስት ኪሎ አካባቢም ታዋቂ የቤት ደላላ ሆነ። ቀስ በቀስ ከፍ ወዳሉት ህንፃዎች ተሸጋግሮ በአንድ የሀብታም ሊሆን ብዙ ጣረ። ግን አሁን እንደሚለው አንድም ደህና ዝግ ሳይዘጋ ቀርቶ እንዲሁ እንደባከነ መሸበት። በለጠ ዶክተሩን የሚያውቀው እዚያው ዩኒቨርሲቲ ሲያስተምር ነው። በፈቃድ ስራውን እንደለቀቀ የሚነገርለት ዶክተርና ተባሮ ስራውን የለቀቀው በለጠ ከብዙ ጊዜ በኋላ በድንገተኛ ገጠመኝ መንገድ ላይ ይገናኙና ሰላም ይባባላሉ። በለጠም ከዘበኝነት ድለላ አዋጭ መሆኑን እየገለጸ ስራውን ነገረው። ዶክተሩም በተገናኙበት መሃል መንገድ ላይ እንደቆሙ ስራህ ድለላ ከሆነማ አንተም ባታገኝ ሌሎችን ልታውቅ ትችላለህና አንዲት የምትሸጥ ቤት እስቲ ወደ ሲኤምሲ አካባቢም ይሁን ሌላ ወጣ ያለ በማለት ፍላጎቱን ገልጾለት እንደ ዋዛ ስልክ ተለዋወጡና አደራ ብሎት ሄደ። ከዚያ ጊዜ ጀምሮ በሌ ውሎውንም ጭምር በሲኤምሲ መስመር አድርጎ ሲያስስ ቆየና ከስድስት ወር በኋላ ጭምጭምታ ሰምቶ ፕሮቶኮሉን አሳምሮ ገባበት። ያላለቀ ቤት ነበርና ዶክተሩን ወስዶ አሳየው። 2 ሚሊዮን ብር ሊገዛ ተስማማ። በሌ ደግሞ ሻጩን በ1.2 ሚሊዮን አስማምቶ እሺ አሰኘና ራሱ እንደተረከው ከዶክተሩ ጋር ሊካፈሉ ተስማሙ። ሁሉ ነገር ካለቀ በኋላ ግን ዶክተሩ የተስማማበትንም የደለለበትንም ሁሉንም ካደው። በሌ ከዚያም ከዚህም ሳይሆን ቀረ። አንድ ቀን ወደ ዳዊት ቤት መጥቶ ሁኔታውን አጫወተው። ዳዊት የዶክተሩን እባብነት ጠንቅቆ ያውቅ ነበርና ለዚች ገንዘብ ብሎ ሊያስገድለው እንደሚችል በመገመት ጭምር ተወው፣ ለፈጣሪ ተወው ብሎ በለጠን መክሮት ነበር። በለጠ የዳዊት ምክር ባይዋጥለትም እሱን ላለማስቀየም እሺ ብሎት ሄደ። ምናልባት በሆነ አጋጣሚ በምታገኘው ቀን ወይም ቀጠሮ ያዙና ሳያውቅ ደውልልኝ፣ እኔ መጥቼ ላግባባው ሞክራለሁ። ሰውየው ጥሩ ስላልሆነ እና ከእኔም ጋር ከሰላምታ ያለፈ ግንኙነት ስለሌለን እንዲሁ በድንገት የመጣው መስዬ ስለ ጉዳዩ ታነሳና መናገር ትጀምራለህ። ያኔ ምናልባት ላግባባው ሞክራለሁ ብሎት ነበር። በዚህ መሰረት በለጠ ወደ ዶክተሩ ደውሎ ተገናኝተን እናውራ ለማለት ሲሞክር ስልኩ አልሰራም። ብዙ ሞከር አልሆነም። ወደ ቤቱ ሊፈልገው ሲሄድ ቤቱ ገና አላለቀምና ሰው አጣ። አንድ ቀን ግን አንበሳ ግቢ ካለው ካፌ በረንዳ ላይ ተቀምጦ ሲያየው በለጠ ቀድሞ ለዳዊት ደወለና እባክህ ዳዊቴ በቅርብ ታለናና የምታልፍ መስለ ቃኘን፣ ለሰላምታ አስመስለ ስትመጣ እኔ ጉዳዩን አነሳለሁ ብሎ ቦታውን ነገረው። ዳዊት ቤት ስለነበር ያለው ፈጥኖ ሄደ። በለጠ የዳዊትን መቃረብ እንዳየ ወደ ዶክተሩ ሄደና ተገቢውን ሰላምታ ሰጥቶ ይህ ነገር ደግ አይደለም ቢያንስ ገንዘቤን እያለ በአጠገቡ ተቀምጦ ልምምጥ ጀመረ። ዶክተሩም በንቀት ተው እባክህ፣ እንደውም ምን የመሰለ ቤት አስመለጥከኝ። ከእሱ የበለጠ ቤት አይደለም እንዴ ከጎኑ 1 ሚሊዮን ብር የተሸጠው? ያውም ያለቀ ቤት። ባዶ መሬት አስገዝተህ ከሚሊዮን በላይ ነው ለማስጨረሻ ያስወጣኸኝ። ደግሞስ መች አለቀን? ሲሚንቶ፣ ብረት። በለጠና ዶክተሩ በዚህ አይነት ንትርክ ላይ ሳሉ ዳዊት አልፎ የሚሄድ በመምሰል ዞር ብለው አይቶ እንዴ እናንተ ሰዎች እያለ ለሰላምታ ሄደ። ሁለቱንም ሰላም ብሏቸው ሊቀመጥ እንዳልመጣ በሚያረጋግጥ አኳኋን ባልቸኩል ኖሮ ብሎ ለመሄድ ሲል በለጠ አቶ ዳዊት ከመጣ አይቀርማ ሸምግለን፣ ታሪኩ እንዲህ ነው ብሎ ጀምሮ እንደቆመ ባጭሩ አስረዳው። ዶክተሩና ዳዊት ጸበኞች አይደሉም፣ የሚያደራርሳቸው ነገርም አልነበረም። ዶክተሩም ቢሆን ሰው የመውደድ ተፈጥሮ ስለሌለው ብቻ እንዲሁ ዳዊትን ይጠላዋል እንጂ በክፉ አይን አያየው። ዳዊት ግን የዶክተሩን ሴረኛነት ከበፊት ጀምሮ ከማወቁም በላይ ዩኒቨርሲቲውን የለቀቀውም ሆነ ብለውና በበላዮቹ ታዞ እንደሆነ ያውቃል። በውጭም ሆኖ ዩኒቨርሲቲውን የሚመራው እሱ እንደሆነ ይታማል። ዶክተሩ ግን የዳዊትን ማወቅ ፈጽሞ አያውቅም። ስለ ዳዊት አንዳችም የጠለቀ እውቀት የለውም። ማወቁም አስፈላጊው አልነበረም። ሌላው ቀርቶ የዳዊት ሰፈርና መኖሪያ ቤቱ የት እንደሆነ እንኳ አያውቀው። በለጠን ስራ ያስቀጠረው እሱ እንደሆነም አያውቅም።
ስለዚህ በለጠና ዳዊት ተከታጥረው እንደመጡ ሊጠረጥር የሚችልበት ምንም ክፍተት የለም። እንዲሁ በመንገድ ሲያልፍ አንድ የቀድሞ ዩኒቨርሲቲ መምህርና አንድ የቀድሞ ዩኒቨርሲቲ ዘበኛ አብረው ሆነው ሲያይ ለሰላምታ እንደሄደ ብቻ ነው የሚያውቀው። በለጠም ቢሆን ቀድሞ ለዳዊት ስሞታ ያቀረበው የራሱ ሰው ስለሆነና ዶክተሩና ዳዊት አንድ ግቢ ያስተምሩ ስለነበር ምናልባት ይቀራረባሉ ብሎ አስቦ እንጂ ግንኙነታቸው እመን ድረስ እንደሆነ የሚያውቀው ነገር ኖሮ አይደለም ያማከረው። ዳዊት ባጭሩ የተተረከለትን ነገር እንደ አዲስ እንደሰማ አድርጎ በቆመበት የተማረ ሰውማ እንዲያደርግም በለጠ ባይሆን ብሩን አብዝተህበት ከሆነ ቀነስ ማድረግ ነው ሲል፣ እሺ የቻሉትን ይስጡኝ እያልኩ ነው እኮ በማለት በለጠ ሲለማመጥ ዶክተሩ ጣልቃ ገብቶ፣ አቶ ዳዊት ይህን ስራ ፈትተውና ወደ ጉዳይ ሂድ፣ ዝም ብሎ ነው የሚልተከተከው ሲለው፣ ዳዊት እንደማይሆን አውቆ በሉ እንግዲህ ለማንኛውም ተስማሙ፣ ደግሞ ከገንዘብ ወዳጅነት ይበልጣል ብሎ ተሰናበታቸው። ከዚያ ቀን በኋላ ሶስቱ ሰዎች ተገናኝተውም ተያይተውም አያውቁ። አሁን ያ ከሆነ ከስድስት ወር በኋላ በእንዲህ አይነቱ ገጠመኝ ዳዊትና በለጠ በስልክ ሲነጋገሩ ነው። ከወር በፊት ቤቱ ሄዶ የመጨረሻ ሙከራ ማድረጉን በለጠ ለዳዊት የሚነግረው፣ ዳዊት የዶክተሩን ቤትም ሆነ አድራሻ አያውቅም። ለበለጠ ሲደውልና ስለ ጉዳዩ ሲጠይቀው ግን ቤቱን እንደሚያውቀው ነገረው። ይህ ደግሞ ዳዊትን ከፍተኛ የሆነ ደስታ ውስጥ ከቶታል። አጋጣሚውም ጥሩ ይመስላል። ዳዊት ዳንኤል ታሪኩን እየተረከ እያለ የዶክተሩን ስም ስለጠራ እሱ መሆኑን አውቆ፣ ነገር ግን ትረካውን እስኪጨርስ ነበር ይጠብቀው የነበረው። ሆኖም ቤቱን የማግኘቱ ጉዳይ ጊዜ ወሳጅ እንጂ እንዲህ በቀላሉ የሚገኝ አልመሰለው። በትረካው ወቅት አቋርጦ ዶክተሩን እንደሚያውቀው አይንገረው እንጂ የመገኘት ተስፋ እንዳለው በውስጡ እያሰበ ነበር። ዳንኤል ግን በትውውቅ ወቅት የዳዊትን ዩኒቨርሲቲ ማስተማር እያወቀ እንኳን ምናልባት ካወቀው ልጠይቀው የሚል ሐሳብ ጨርሶ አልመጣበትም ነበር። እንዲሁ ታሪኩን ይተርክ በነበረ ጊዜ በትረካው መሃል ዶክተር ገሌ የሚባል ብሎ ነበር የተናገረው። የአባቱንም ስም አልጨመረም። በመጨረሻ የካህዲውን ዶክተር ስምና የአባት ስም ጽፎ ለዳንኤል በሰጠው ሰዓትና ዳንኤልም ደንግጦ አዎ ብሎ በደነበረ ጊዜ ነው ዳዊት ዶክተሩን እንደሚያውቀው የተረዳው። ዳዊት ታክሲዋን እያሽከረከረ ለዳንኤል ስለ በለጠና ከበለጠ ጋር እንዴት እንደሚተዋወቁ፣ ዶክተሩ እንዴት እንደካደው፣ አጋጣሚው አስገራሚ ስለመሆኑ እያጫወተው ነበር። ዳንኤል ቃል ሳይተነፍስ ዝም ብሎ ያዳምጣል። በውስጡም ምንም እያሰበ አይደለም። ቀጣይ ነገሩም አላስደነግጠውም፣ ያስገረመውም አይመስልም። ዝም የስድስት ኪሎን ቁልቁለት ወርዶ አደባባዩ ጋር ሲደርስ አዙሮ በስተቀኝ በኩል ያለውን መንገድ ይዞ የቀጠሮ ቦታ ላይ ደረሰና ላዳዋን አቆማል። በለጠ እስኪመጣም ለዳንኤል ይህንኑ አስገራሚ ገጠመኝ እንዴት መጠቀም እንዳለባቸው ይነግረው ቀጠለ። ብዙም ሳይቆይ በለጠ መጣ። በለጠ ይፍሩ አንገቱ ላይ ስካርፕ ጠምጥሞ ኮፍያ አድርጎ ረጅም ጥቁር ካፖርት ለብሶ ጀግና ማፊያ መስሎ ሲመጣ አዩት። ጨለማው ገና አልገፈፈም ነበርና አካባቢው ላይ ማንም አልነበረም። ዝቅ ብሎ ሲያይ ና የሚል የእጅን ምልክት አስተዋልና ወደ ታክሲዋ ሄዶ ከፍቶ ገባና ከኋላውን በር ተቀመጠ። አይ ወንድም አለ፣ እኔማ ነገሩ ሁሉ ተዘባርቆብኝ ደናውን ሳል ልብስ ብዬ ነበር። ነገሩስ አገሬ ገብቼም ቢሆን ስልኪቱን እደውል ነበር። እንዴት ነህ ዳዊት? እንዲህ በቀላል ማትረሳውን ሰው ደራህ እንዳትወቅሰኝ። ምንም ችግር የለም በልኝ፣ ይገባኛል። ደግሞም አንተ ብቻ ሳትሆን የመደወል ነበረብኝ። ለማንኛውም በልኝ፣ እሱን እንተውና ስለ ጉዳዩን እነጋገር። እውነት ግን ሽጉጥ ገዛህ ለሱ ብለህ በልኝ? ማምላክን አዎ ገዝቼ፣ ወላዲትን ግምኛ አስከፍቶኝ ተዚሁ አንዱ ተኮር ያዘማች ነው በሚስጥር አጠያቄ ለሱ አስመስዬ ገዟል። ያውም ያለ አቅሜ 4000 ብር። ሳስበው ግን ለየትኛው እድሜ ዳዊት እንጂማ ያንተ ምክር አልተዋጠልኝም ነበር። ባይሆን አጋጣሚው ሸጋ ነው። አገር ቤት የሚተናኮለኝ ቢኖር ያው መቼም ታውቀዋለህ ታሪኩን፣ ባላገር ቂም አይረሳምና አንዳች የከፋ ነገር ቢመጣብኝ ቢያንስ አስፈራራበታለሁ። ለአሁኑ ግን ባዶዋ ናት። ይገርማል፣ እንኳን አላደረግከው። አሁን በቀጥታ ወደ ሰፈሩ እንሄዳለን። ቤቱን ታሳየንና ተመልሰ መኪና ውስጥ ቁጭ ብለህ ትጠብቀናለህ። እኔ እና እሱን ጨርሰዋለን። ዋ ያማ ተሆነ ምኑን አጋጣሚውን ተጠቀምኩት ዳዊቴ፣ ምኑን ተበቀልኩት። ዋ ተናግሬ ግፉን ዘርዝሬ መክሬ ዘክሬ ነው እንጂ ኖ በለጠ አዳምጠኝ። ያ ማድረግ ምንም ጥቅም የለው።
ከተቻለ ጥቃት አድራሹ ማን እንደሆነ ባይታወቅ ጥሩ ነው። ያልኩ ተበዳይ ሰው ይሄ አብሮኛለው በሙያው ዶክተር ነው። የነገርኩን ዶክመንትና በአደራ ያስቀመጠውን 1 ሚሊዮን ብር ክዶታል በማለት ታሪኩን ለወጥ አድርጎ ነገረው። ያንተ ያለ ያረጋ እንዳልኩ ያንተን ችላ በለው ያልኩ ገንዘብ ብቻ ስለሆነና ሰውየው ባብ ስለሆነ እንዳያስገድልን ፈርቼ ነው። የዚህ ወንድሜ ግን እንዳንተ ባለው የአየር ባየር ስራ ሳይሆን እድሜ ልኩን የለፋበት ጥናት ነው። ስለዚህ አሁን የምናደርገው ነገር ለዚህ ዶክመንት ስንል የምናደርገው መሆኑን ብቻ አስብ። ለጊዜው ብር እንዳታስብ። አራላስብ ተሆን አይቀር ግን ወዳጅ የላቡ ገንዘብ አብሮ ቢመለስ ሸጋ ነው። እሱ ልክ ነህ የምልህም እሱ ገንዘቡን የሰጠው በቅርቡ በጥሬው ስለሆነ ምናልባት ባንክ አላስገባው ይሆናልና ተሳክቶልን ካገኘን ቢያንስ እንባህን የሚያብስ ገንዘብ በፈቃደኝነት እሱ ይሰጣል። ዞሮ ዞሮ ግን አንተ ማሰብ ያለብህ ቤቱን በማሳየት እኔን እየረዳህ እንዳለ ብቻ ነው። ገባህ አይደል? ገብቶኛል ዳዊቴ። የኔ ገንዘብማ የሞተ ጉዳይ ነው። እሱን እንዴት ብዬ አስባለሁ? ተስፋ ቆርጨት ተው መስሎኝ። ሚስትና ልጆቹ ይኖሩ ይመስላል? እሱን እንጃ። በዚያው ሰሞን ግን አልነበሩም። ግድ የለም ይኖሩም ችግር የለም። መኪናውን ከግቢ ሳናርቅ ማቆም እንችላለን? አዎ ሰፊ ቦታ አለ። በጣም ጥሩ። ይህን ስልክ ቁጥር ያዝ። ምናልባት አንዳች ነገር ቢፈጠር በዚህ ስልክ ደውልና ዳዊት ስላልተመቸው ነው መኪናህን እናውሰድ ብለህ ቦታውን ትነግረዋለህ። መጥቶ ይወስዳል። ይህን 400 ብርም ትሰጠዋለህ። የሆነ ግርግር ተፈጥሮ አንዳች መጥፎ ነገር ቢከሰት አንተ የለህበት። ተመልሰህ ተዘጋጅተህ ወደ አገር ትሄዳለህ። በለኝ ግራንድ አይገባ። ይህን 3000 ብር ደግሞ ያዝ። በመንገድ ይሆናል። ቢሳካም ባይሳካም ለአባት ማስታመሚያ ይሆናል። እቃውን ብቻውን ከሆነ ያለሽኩት ማቀናወን እንችላለን። መያዙ ግን የተሻለ ነው። በለጠ ደንገት እያለ ብሩን ተቀበለ። መግደርደሩን ብዙም አልፈለገውም። ገንዘቡ በጣም ያስፈልገዋል። ሆኖም ላመል ያህል ችጉጡን አቀበለውና ኧረ ዳዊቴ ገንዘቡን ተወው፣ ባይሆን ከተሳካ በኋላ ግድ የለም በል ያዘው። ዶክተር ደግሞ በተነጋገርነው መሰረት ግልጽ ነው አለው። ዳንኤልን እያየ ግልጽ ነው በማለት ዳንኤል አንገቱን ወዘወዘ። ጉድ ዶክተርና ዶክተር የሚካካዳል ዳዊት፣ ለእነሱ አይብስም ብለህ ነው በለኝ። ዳዊቴ እኔ ግን አብሬ ተሳትፌ ወንድነቴን መፈተን ማልችለው ለምን ነው? ኖ በለኝ። አይሆንም ስልህ አስፈላጊም አይደለም። አሁን አጋጣሚውን ተጠቅመህ ያንተን ገንዘብ መቀበል ብትችል እንኳን ከሰጠ በኋላ ማንነትን ስለሚያውቅ ተከታትሎ ሊያጠፋ ይችላል። ዘረፈኝ ብሎም ሊከስ ሊያሳስር ይችላል። ወይስ በኃይል ለመቀበል ትፈልጋለህ? አረ እኔ ስቸዋለሁ፣ እንደው ብግን እያደረገኝ እንጂ። ግድ የለም ዝም ብለህ ያልኩህን አድርግ። ዶክተሩ የዚህን ዶክተር ንብረት በአደባባይ ስለዘረፈና ስለተደበቀው ራሱ ማንነቱን ገልጦ በኃይል ያስመልሳል። እሱም ስራውን ስለሚያውቅና ዶክመንቶቹ የእሱ እንዳልሆኑ በማስረጃ የሚረጋገጥ ስለሆነ ተሸንፎ ቢሰጥም ጸጥ ነው የሚለው፣ አይከስም። ይህ ሲሆን ደግሞ ያንተ እጅ እንደሌለበት ይረጋገጣል ማለት ነው። ገባ አይደል በለኝ። በደንብ ገብቶኛል ዳዊቴ፣ ቅናችሁ። አሜን። ዘና በል ዶክተር፣ ድል የሀቀኞች ናት አይደል ዳዊት። ዳዊት ዳንኤልን ዶክተር አስመስሎ ለበለጠ መግለጹና አንዳንድ ነገሮችን ቀያይሮ መንገሩ አስፈላጊ ሆኖ ሳይሆን እንዲያው በድንገትና ባለማወቅ አንዳች ነገር ቢፈጠር ፍንጩ ቢታወቅ የተፋጠጠው ዶክተር ከሆነ ሰው ጋር መሆኑን አውቆ አቅጣጫውን ለማስቀየር በሚል ነው። በፍጥነት ተጉዘው ወደ ዋናው ሲኤምሲ ከመድረሳቸው በፊት አካባቢው ላይ ባለው ሌላ አነስተኛ የሪል ስቴት መንደር ሲደርሱ ቀዝቀዝ አድርገው ዳዊት ደርሰናል አለ በለጠ። እዚህ ነው? የኮ ሲኤምሲ አይደለም በለጠ፣ ያው ሲኤምሲ ነው እንጂ እኔ ማውቀው በዚያው ስም ነው። እዚህ አቁማት ያ የምታየው ነው ግቢው። እርግጠኛ ነህ እዚህ ነው? ዋ ስነግርህ። መኪናዋን ከማቆማቸው በፊት ዳዊት በለጠን ወርደን ሄደን ታሳየንና ትመለስ ወይስ ሲል ጠየቀው። መኪናዋ እዚህ ትቁም፣ አብሬት አልገባው መውረዴ አያስፈልግም። ያ እኮ ነው ቤቱ። የቱ? ያውልህ እንደውም ተጋለጥ ሲለው ጥሩ ምልክት አንተው፣ የእሱ መብራት ብቻ ነው የበራው። ግቢው ነው እንጂ የጋራ ቤቱ እኮ ለየቅል ነው ዳዊቴ። ይሄ ከፊት ለፊት ያለው? አዎ ዳዊቴ፣ የምታየው ትልቁ የግቢ ደጃፍ የመኪና ነው። የሰው መግቢያ ክፍት ነው። የዘበኛው ስራ መኪናዎችን ማስገባት፣ ማስወጣት፣ ደጃፉን መክፈት፣ መዝጋት ነው። ሰው ሲገባ ማነህ ምንድነህ የለም። አልፈ ገብተ ዞር ትልና ዋናውን የሰውየውን በር ታገኛለህ። ያች የምታያትን ደረጃ መውጣት እኮ ነው።
በጋራ ግቢ በተናጠል ተተጋግተው ከተሰሩት ውብ ቤቶች ውስጥ አንዱንና እነሱ ከቆሙበት መስተ ምስራቅ ያለውን ቤት ነበር የጠቆማቸው። እርግጠኛ ነበርልኝ። ዋ የገዛ ቤቴ! ስለዚህ ቀጥ ብለን መግባት ነዋ። ዋ ሰጠት ብለ ያለቀልቃይ ነዋ። ይህማ ከሆነ በጣም ጥሩ ነው። ዘበኛውም ከፊት ለፊት ሊያይን አይችልም፣ ዞር ያለ ነው። በዚያ ላይ ለማንኛውም በልኝ፣ ግርግር ተፈጥሮ ብታይ እንኳን ወደ አካባቢው ዝር እንዳት ያልኩም ብቻ አድር። ዳዊትና ዳንኤል ተጠጋግተው በዝምታ እየተራመዱ ግቢ ውስጥ ገቡ። ያሰቡትን ያህል የተወሳሰበ ቦታ አልነበረም። ቢሆንም የእሱ መብራት ብቻ በርቶ መታየቱ ሁለቱንም ግራ አጋብቶ ነበር። ዳንኤል የበለጠን ሽጉጥ በጀርባው ሽጦ ዳዊት ፌስታሉን አንጠልጥሎ ሲራመዱና ግቢውን አልፎ ሲገቡ በስተቀኝ በኩል ያለው የዘበኛ ቤት ዝግ ነበርና ማንንም አላዩ። ግቢው ጭር እንዳለ ነው። ሰዓቱም ቢሆን ሰው የሚበዛበት አልነበረም። ከማለዳው 12 ሰዓት ቢሆን ሩብ ጉዳይ ሆኗል። በቀጥታ ፊት ለፊት ገብተው በለጠ እንዳላቸው ወደ ግራ እጥፍ እንዳሉ ዋናውን የቤቱን በር አዩ። ጠጋ ሲሉም መብራቱ እንደ በራ ብቻ ሳይሆን በሩም እንዳልተዘጋ ተረዱ። ለመዘጋት ትንሽ ቀርቶት ገርበብ ብሏል። በድፍረት የዋናውን በር ጥቂት ደረጃዎች ተራምደው ወጥቷቸውን አዳመጡ። የሚሰማ ድምፅ የለም። ዳንኤል የዚያችን ጥቁር ፊትል እጅጌ ቅዳጅ ከኪሱ አውጥቶ ለበሳትና ያለ አዋቂ ለአይን ማሳያ ተብለው የተበሱትን ሁለት ቀዳዳዎች አስተካክሎ ሙሉ በሙሉ ተሸፈነ። ዳዊትም በተመሳሳይ ጥቁሯን ማክስ ለበሰና ማየት እንዲያስችለው አድርጎ የአይኖቹን ቀዳዳ አስተካከለ። የሹራቡን ኮፍያም አደረገ። የቦታው ዞር ማለት በጣም ጠቀማቸው። ጥቂት ቆመው በደንብ ለማዳመጥ ሞከሩ። አሁንም ድምፅ የለም። በለጠን ከማግኘታቸው በፊት በተሰጠው መመሪያ መሰረትም ዳንኤል ጥይት አልባውን ይዞ በሩን ገፋ አደረገው። ሲጢጥ የሚል ድምፅ ሳያሰማ ክፍት አለ። መጋረጃውን ቀድሞ ጥግ ማስያዝ ስላልቻለ አብሮ ነበር የገፋው። ከገባ በኋላ በአንድ እጁ ሽጉጡን ደግኖ በሌላኛው እጁ በትንሹ መጋረጃውን ወደ ቀኝ በኩል ፈርጠጥ አደረገው። ዶክተሩ ሙሉ ሱፉን እንደለበሰ ጫማውን ብቻ አውልቆ ረዥሙ ሶፋ ላይ ተኝቶ እያንኮራፋ ነበር። ዳንኤል ማመን አቃተው። ዘለህ እነቀው እነቀው የሚል ስሜት መጣበት። እንደገናም በእርግጥ አገኘሁት የሚል ግርምት አፍዞ አስቀረው። ለሁለት ያህል ደቂቃዎች በዝምታ ፈጠጠበት። እቅዳቸው የነበረው ዳዊት ሳይታይ ፊቱን አዙሮና ጀርባውን ሰጥቶ ሊቆም፣ ዳንኤል ደግሞ አንኳኩቶ ማን ነው ሲባል እኔ ዘበኛው ነኝ ሰው ይፈልግዎታል በሚል ድምፁን ቀይሮ ሊያስከፍትና ሽጉጡን ሊደቅንበት፣ ከዚያ ሚስትና ልጆቹ ካሉ እነርሱንም ደርቦ በተጠንቀቅ ማቆየት የሚል ነው። ከዚያ ዳዊት ራሱን ደብቆ ገብቶ ሊያስራቸው ከዚያም አስፈራርቶ ዳንኤል ራሱን ገልጦ ንብረቱን ማስመለስ የሚል ነበር። ይህን ሲያስቡ አንደኛ ሊከሰኝ ቢችል በሚል ባንክ እንደማያስቀምጠው በመገመት፣ ሁለተኛ መጠኑ የበዛ ዶላር ስለሆነ ለጊዜው ቤት ከማስቀመጥ ውጪ ሌላ ነገር ሊያደርገው እንደማይችል በመጠርጠር ነበር። ቢያንስ ከፊሉን ገንዘብ በጥሬው እንደሚያገኙት ተስፋ በማድረግም ነው። በጥሬው ባያገኙትም በለጠን ተጠቅመውም ቢሆን አንድ ሰው እዚያ ሆኖ ታጋቹን እየጠበቀ አንድ ሰው ሄዶ ሊያወጣው የሚችል ገንዘብ በቼክ ማስፈረም፣ ቼክ ባይኖረው ሚስትና ልጆቹን በመያዣነት ይዞ በሕይወት ቆርጦ ይዞ ወጥቶ ማስገደድ የሚሉትን ነገሮች ማዕከል ያደረጉ እቅዶችን ነበር ይዞ የወጡት። አሁን ዳንኤል እያየው ያለው ነገር ግን የተለየና ያልተጠበቀ ሆነ። ምናልባት ሚስቱና ልጆቹ መኝታ ቤት ሊኖሩ ይችላሉ ሲልም አሰበ። ቢኖሩም ግን አስጊ አይደሉም። ይህን እያሰበ ሽጉጡን ደግኖ ተዞ ቆየ። መቆየቱ ያሰጋው ዳዊት በራሱ ጊዜ ጠጋ ሲልና ዳንኤል ከሐሳቡ ወጥቶ ወደ ኋላ ሄዶ ፊቱን ሳያዞር ና ብሎ ሊጠራው ሲዘጋጅ እኩል ሆነ። ዳንኤል ዘና ብሎ በሩን በርገድ አደረገለትና ዳዊትን አስገብቶ አስደሳቹን ገጠመኝ እያይ ዘንድ ፈገግ ብሎ ይኸው አይነት ምልክት አሳየው። ዳዊት ጊዜ አላጠፋም። ቀስ ብሎ ፌስታሉን አስቀምጦ ያለ ኮሽታ ድምፅ ለምን እንደገዛው የማያውቀውንና አልጋ ስር ገብቶ ያወጣውን ወፍራም የሲባጎ ገመድ አወጣ። ጠንካራ ጥቁር ጨርቁንም ያዘ። ቢላዋውንም አውጥቶ አንዱን ለዳንኤል ሰጥና በምልክት በኋላ ኪሱ እንዲይዘው አዘዘው። ቀሪውን ለራሱ ያዘው። ወደ ጆሮው ጠጋ ብሎም ግዴታ ካልሆነ በቀር አንድም ድምፅ እንዳታሰማ አለውና ቀስ ብሎ በምቹ የሳሎን ምንጣፍ ላይ እየተራመደ
ወደ ዶክተሩ ቀረበ። ገመዶቹን በአንገቱና በትከሻው ላይ አድርጎ ጨርቁን ብቻ በእጁ ይዞ ተጠጋውና ትንፋሽ ወስዶ ዘሎ በኃይል ተከመረበት። በጨርቁ ፊቱን አፍኖ አለበሰው። በአንድ ጉልበቱ ቦርዱን ተጭኖ በሌላኛው ጉልበቱ ለመጣነቅ ዝግጁ ሆኖ ተጋልጦ የጠበቀውን አንገቱን ፈጠረቀው። በታጠፉ እግሮቹ ደግሞ ግራና ቀኝ ሁለቱንም እጆቹን ተጭኖ መያዝ ቻለ። በዚያች ቅጽበትም ጥቁሩን ከረጢት የመሰለ ጨርቅ በአንድ እጁ ተጠቅሞ በአንገቱ ዙሪያ ተመጠመና እርስ በርስ አጣምሮ አፍንጎ አሰራጨው። ዶክተሩም ቁርጥ ቁርጥ የሚል የኩርፊያ አይነት ድምፅ ከማሰማት ውጪ የማየትም ሆነ ትንፍሽ የማለት እድል አልነበረው። ወዲያው ደግሞ ከሹራቡ የፊት ኪስ ለሌላ ጉዳይ ገዝቶ ተጠቅሞ የጣለውንና ቅድም ፈልጎ ያገኘውን ጥቁር የላስቲክ ፕላስተር አወጣና በመጠንም ሆነ በአይነት ለዚህ ተግባር የሚመጥን ባይሆንም እሱ ግን በጥርሶቹ ድጦ እንደ ገመድ ለመጠቀም በአፉ ትክክል አድርጎ ከነጨርቁ እያዞረ አፉን ሙሉ በሙሉ ለመዝጋት ተጠቀመበት። ዶክተሩ መተንፈስ አቃተው። በአፍንጫው መተንፈስ ቢችልም ጨርቁ ብዙም አየር የማያስወጣ አልነበረምና አስደንጋጭ የመታፈን እርግጥግጦች ውስጥ አልገባው። ዳዊትም ቢሆን ግድ አልነበረው። እንዲሁ እንደታፈነ ከሶፋው ላይ ጎትቶ መሬት ላይ ጣለውና በሆዶ አጋደመው። ሲጋደምና ፎቱ ገለጥ ሲልም ጥቁር ሽጉጥ በስተኋላው ታጥቆ እንደነበረ አየና ደነገጠ። ፈጥኖ መዥረጥ አደረገና ለዳንኤል አሳየው። ዳንኤልም በድንጋጤ አፉን ከፍቶ ቀረና መልሶ ፈገግ አለ። ዳዊትም እየገረመው ፈገግ አለና ከበስተኋላው ሻጣት በጉልበቱ አርቆ እንደያዘውም ወደ ዳንኤል ዞረና በእጅ ጥቆማ ከፊት ለፊት ካሉት የምግብ ጠረጴዛዎች ውስጥ አንዱን እንዲያመጣ አዘዘው። ዳንኤልም በቀኝ እጁ የበለጠን ሽጉጥ ይዞ ነበርና ፈጥኖ አመጣለትና በአንድ እጁና በእግሩ ተጠቅሞ አንደኛውን ሶፋ ሌላ ጥግ በማስያዝ ለማሰር የሚመቸውን ወንበር ቦታ ሲዞ አዘጋጀለት። ዳዊትም ጉሮሮውን ፈጥርቆ ስለቱን አወጣና ለማሳወቅ ያህል አንገቱ ስር ጠቅ አድርጎ ጎትቶ አስነሳው። ዶክተሩም ስለት አንገቱ ላይ መኖሩን ሲያውቅ ሳይወራጭ እየተጎተተ ወደ ወንበሩ ሄደ። አንገቱን እንደያዘ ወደ ታች ጫን ሲያደርገው ውጭ በል ማለት መሆኑ ገብቶት ውጭ አለ። አንድ ሰው ብቻውን እንዲህ ሊያደርግ እንደማይችል የተረዳው ዶክተር በፍርሃት እየተንዘፈዘፈ በቀላሉ ለመታሰር ቻለ። ዳዊት አስተሳሰሩን በውል ባያውቅበትም ሁለት እጆቹን ከወንበሩ ጋር አጣምሮ የፍጥኝ ከማሰር አልፎ ራሱም ሆነ ሌላ ሰው መፍታት እንዳይችል አድርጎ ነበር ያሰረው። ገመዱ ግን ለእግር የሚበቃ አልነበረምና በምልክት ፌስታሉን ጠቁሞ የቀረችውን ቀጭን ሲባጎ እንዲያቀብለው ዳንኤልን አዘዘው። ዳንኤልም አቀበለው። ያችን የልብስ ማስጫ ገመድ ተጠቅሞም ተሳካለት። በደንብ ፈተሸ፣ በቂ ነበር። እሱን አስሮ ወደ መኝታ ቤት ዳንኤልን በምልክት ላቀው። ዳንኤልም ሁሉንም ክፍሎች ፈትሾ ማንም አለመኖሩን አረጋገጠ። አንድ ክፍል ብቻ ተቆልፎ ስለነበር መክፈት ሳይችል ቀረ። ይህንንም ተመልሶ መጥቶ ነገረው። ዳዊት ባለማመን ራሱ ሄዶ አየ። ያልተነጠፈ አልጋ፣ የተበረገደ መኝታ ቤትና ሌሎች ነገሮችን አይቶ ማንም እንደሌለ ከማረጋገጡም በላይ ቤቱ ሴት የሌለበት ቤት መሆኑን ጭምር ተረዳ። በዚህም ደስ እያለው ተረጋግቶ ወደ ሳሎኑ ተመለሰ። ዶክተሩንም አየ። ታፍኖ እየተንቀጠቀጠ ነው። የትንፋሹ ነገር ስላሰጋው ፕላስተሩ እንዳለ ሆኖ አፍንጫው አካባቢ ጨርቁን ቆንጠጥ አድርጎ ይዞ በትንሹ በቢላዋ ቆረጠውና መተንፈስ እንዲችል ፈቀደለት። አጠገብ ሆኖም ሽ በሚል ድምፅ ጸጥ እንዲል አደረገው። ዶክተሩም በእሽታ አንገቱን በመወዝወዝ ታዛዥነቱን አረጋገጠ። ዳዊትም ዶክተሩ እንዲህ ቦቅቧቃ መሆኑን ተረድቶ ተገረመ። ነፃነትም ተሰማውና ዘና ብለው መፈጸም እንደሚችሉ አረጋገጠ። ስለዚህ በኋላ ኪሱ ያስቀመጣትን ወረቀትና ስጴት ታወጣና መጻፍ ጀመረ። ጽፎም ለዳንኤል አስነበበው። ማንም ከሌለ ድምፃችንም ቢሆን ሳናሰማ መጨረስ እንችላለን። እሱን ራሱን ከመጠየቃችን በፊት ሁሉንም ነገር እንፈትሽ፣ ቁልፍም ከሆነ እየሰበርን ይላል ጽሁፉ። ዳንኤልም አንብቦ በሐሳቡ መስማማቱን በምልክት ገለጸለት። ከዚያም ዳዊት ከዳንኤል ሽጉጡን ተቀበለና የዶክተሩ ግንባር ላይ ለጥፎ ምኑ እንደሚነካ ባያውቅም ጥይት እንደሌለው ስለተነገረው ጫፉ ላይ ያላችሁን ነገር በግምት በአውራ ጣቱ ጫን ሲላት ቀጭ ቀጭ የምትል የማቀባበል ድምፅ አሰማች። ከዚያም ሽ የሚል ድምፅ ሲደግም እሺ
እሺ የሚል የአንገቱ ዝዋዜ ምላሽ ከዶክተሩ አገኘ። ሽጉጡ ለዳንኤል መለሰና እዚሁ ጠብቅ የሚል ምልክት አሳይቶ እየተንጎራደደ ሳሎኑን ቃኘ። ወንበርና ከጠረጴዛ ሌላ ምንም የለም። ወደ መኝታ ቤት ከመሄዱ በፊት ወደ ዳንኤል ጆሮ ተጠጋና ለሱ ብቻ በሚሰማ ድምፅ ተጠንቅቀ ጠብቅ፣ ከተወራጨ ድምፅ አሰማ፣ ተረጋግጭልበት አለና ወደ መኝታ ቤቱ ሄደ። ትንንሽ ትንንሽ ባለመሳቢያ ኮሜዲዮኖችን ሁሉ ፈተሸ። እምቢ ያሉትን በኃይል እየሰበረ አየ። ምንም የለም። ያለ ነገር ካለ በተዘጋው ሁለተኛ መኝታ ቤት ውስጥ እንደሚሆን እርግጠኛ ሆነ። ፍሪጁን ሳይቀር ከፍቶ አይቷል። ዶክተሩን ቁልፍ አምጣ አታምጣ ብሎ ፈጥቶ ማናገሩን አልፈለገውም። በሩን ይዞ ሞዝ ወዝወዝ ወዝወዝ ሲያደርግም በቀላሉ ሊከፈት እንደማይችል ተረዳ። ለመስበር መታገሉም ሆነ በቢላዋ መሞከሩ ሌላ ጩኸት መፍጠር ሆነበት። ቢሆንም መከፈት አለበት። ፈጥኖ ወደ ዳንኤል ሄደና በአንድ እጅ ጥቆማ የቁልፍ ነው ምልክት ካሳየው በኋላ ድንገት የገቡበት በር ክፍት መሆኑን አየ። ደንገጥ ብሎ ሄዶ ቀስ አድርጎ ዘጋና ሳይቆልፍቶ መጋረጃውንም አለበሰው። በዚሁ ቅጽበት ጥሩ ሀሳብ መጣለትና ተረጋግቶ ወደ ዶክተሩ በመሄድ በፍጥነት ኪሶቹን መፈታተሽ ጀመረ። በአንደኛው የሱሪው ኪስ በርከት ያሉ ቁልፎች ተጣምረው አገኘ። እሱን አውጥቶ ያዘና እንደገና በደንብ ሲፈትሽ በቀበቶ ማስገቢያ ዘለበት ጋር የተያያዙ ሌሎች በርከት ያሉ ቁልፎችን አገኘ። እሱንም አሽልኮ አውጥቶ ያዘና በድል አድራጊነት የፊት ገጽታ ዳንኤልን እየተመለከተ ወደ ቀኝ ታጠፈና ወደ ተዘጋው ክፍል ሄደ። ቁልፎችን እያቀያየረ ሞከረ። ከቀበቶ ዙሪያ ተያይዘው ካገኛቸው አንዱ ከፈተው። ቀስ አድርጎ ከፈተና ወደ ውስጥ አየ። አንድ ዘመናዊ ምቹ አልጋና ትልቅ ቁም ሳጥን አገኘ። አሁንም በሶስት ሙከራዎች የቁም ሳጥኑን የቁም በር ከፈተው። ገና እንደከፈተው ሁለት የላፕቶፕ የመሰሉ ቦርሳዎችንና ሌሎች አነስተኛ የልብስ ሻንጣዎችን ተመለከተ። አልነካቸው። ፈጥኖ ወደ ዳንኤል መጣና የደስታ ፊት አሳይቶ መጻፍ ጀመረ። ሲጨርስም አስነበበው። በተዘጋው ቤት ውስጥ ያለውን ትልቅ ቁም ሳጥን ከፍቷል። የላፕቶፕ ቦርሳዎችን አይቻሉ። ሂድና ግልብጥብጥ አድርገህ ፈትሸ ማግኘት ያለብን ንብረት አግኝ። ይህን አስነብቦ ሽጉጡን ተቀብሎ ዳንኤልን ላከው። ዳንኤል ገብቶ ሲያይ ፊቱ በደስታ በራ። ባለማመንም ደነገጠ። አውጥቶ የላፕቶፑን ቦርሳ ከፈተው። የሚወዳት ላፕቶፑ ውጭ እንዳለች አለች። ያቺ 1000 ጂቢ ሃርድ ዲስክም እዚያው አለች። አነስተኛውን የልብስ ሻንጣውንም አየ። አውጥቶ ከፈተ። ልብሶቹ አሉ። ወዲያውም ገንዘቡን መፈለግ ቀጠለ። እሱ ቤት ያረፈ ጊዜ በአንድ ጃኬት ጠቅልሎ ነበር ያስቀመጠው። ብቻ ዝብርቅርቅ አለበትና ትንፋሽ ወስዶ ለማሰብ ሞከረ። የላፕቶፕ ቦርሳ ኪሶች ውስጥ የነበረው ቀድሞ ትዝ አለው። ኪሶቹን ከፍቶ ሲያይ የተጠቀለሉበት ወረቀቶች አለመፈታታቸውን አየ። 50-50 ሺህ 100 ሺህም አለ። ልብሶቹን ሳይፈላልስ በአእምሮው እያስታወሰ በእጆቹ መፈተሹን ቀጠለ። የልብስ ሻንጣ ውስጥ ምንም ገንዘብ አላገኘም። በደንብ ፈተሸ፣ የለም። እንዴት እንዳደረገም ማስታወስ አልቻለም። ብቻ ግን በኪሶቹና በተጫማው ጫማ ካልሲ ውስጥ አድርጎ ያመጣውን ገንዘብ አውጥቶ በአንድ ጃኬት መጠቅለሉና ማስቀመጡ ትዝ ይሏል። ሁሉንም ትቶ ቶሎ ተነሳና ወደ ዳዊት ሄደ። ኋላ ኪሱ ገባና ቢላዋን አውጥቶ መሬት ላይ እያስቀመጠ መጻፍ እንደሚፈልግ ገልጾ አወጣና አጻፈለት። ላፕቶፔን ሃርድ ዲስኬን አገኘው። 100,000 ዶላርም አገኘው። ሻንጣዬ ውስጥ የነበረው ዶላር ግን የለም። ቁልፍ ስጠኝና ከስር ልፈልገው የሚል መልእክት ሲያስነብበው ዳዊት የሹራቡን ኪስ በአይኑ ጠቆመውና ውሰድ ብሎ ፈቀደለት። ዳንኤልም ወረቀትና ስፒቶን የኋላ ኪሱ ሻጥ አድርጎ ከፊት ኪሱ ቁልፎቹን ወስዶ ወደዚያኛው ክፍል ገባና የቁም ሳጥኑን የታችኛውን ክፍሎች እየከፈተ እየሳበ ሲያይ ቆየ። በሶስተኛውና በመጨረሻው መሳቢያ አንዲት ጥቁር የሴት የመሰለች የሸራ ቦርሳ ውጥር ብላ ሞልታ አያት። ቦርሳዋን አውጥቶ ዚፑን ሊከፍት ሲል በትንሽዬ ቁልፍ ተቆልፋለች። ከቁልፎቹ ውስጥ በጣም ትንሿን መርጦ ሲሞክር በቀላሉ ተከፈተች። በዶላርና በጥቂት የኢትዮጵያ ብር ተጨናንቃለች። ይህን እንዳገኘ የልብስ ሻንጣውን ዚፕ ዘጋና እዚያው ትቶ ትንሿን ቦርሳ ብቻ ይዞ በፈገግታ ተውጦ ወደ ዳዊት ሄደ። ሄዶም ጫፏን መዘዝ አድርጎ የታሰረ ዶላር አሳየው። ዳዊት በደስታ ብዛት ድምፅ አውጥቶ ረባክ አገኘው ሊል ምንም አልቀረውም ነበርና ዋጥ አድርጎ እንደ መሳቅም እያለ
በመልክት ውስጥ ገብተ ዘና ብለህ ቁጠረው የሚል ምልክት አሳየው። ዳንኤል የመደንገጥ ፊት ሲያሳየውና ዝም ብለን ይዘን እንውጣ ሲለው ዳዊት የሚስማማ አልሆነ። ኖ ዘና ብለህ ቁጠረና የሚል ትእዛዝ አዘል መልእክት አስተላለፈለት። ዳንኤልም እንደተባለው ለማድረግ ወደዚህኛው መኝታ ቤት ገብቶ ባልተነጠፈው አልጋ ላይ ተቀመጠና በሩን ገርበብ አድርጎ በፍጥነት ይቆጥር ጀመር። ሲቆጥር ሲጠፋበት መልሶ ሲቆጥር እንደገና ሲጠፋበት ታከተው። በመጨረሻ ግን እንደምንም ሐሳቡን ሰብስቦ በትኩረት መቁጠር ጀመረ። 1 2 3 50 50 1 2 3 50 እያደረገ ከ10 ደቂቃ በላይ የሆነ ጊዜ ወስዶ 280 ሺህ ዶላር ቆጠረ። 100 ሺህ ዶላሩ ደግሞ የላፕቶፕ ቦርሳ ውስጥ አለ። አጠቃላይ 380 ሺህ ዶላር ሆነለት። የሱ ገንዘብ የነበረው 400 ሺህ ዶላር ተጨማሪም 5 ሺህ ዶላር አካባቢ ነበረች። ስለዚህ 25 ሺህ ዶላር አካባቢ ይጎድላል። እሱም ላፕቶፕ ቦርሳ ውስጥ ያለው ልክ ከሆነ ነው። ይህንን ገንዘብ ሰብስቦ ወደ ቦርሳዋ ሊያስገባ ሲሞክር ቦታ ጠበበው። እንደ ጌሾ ጠቅጥቆ በግድ ዘጋና ወደዚያኛው ክፍል ሄደ። ወረቀቱን ፈትቶ ቆጠረ። 100 ሺህ ሳይጎድል አገኘው። ትንሿን ቦርሳም በወረቀት የተጠቀለለውንም በሰፊው የላፕቶፕ ቦርሳ ውስጥ ጨመረና ዚፑን ዘጋ። ይህን አድርጎ ለአንዴና ለመጨረሻ ጊዜ የእያንዳንዱን የቁም ሳጥን የስረኛ መሳቢያ እስከ መጨረሻ እየሳበ በረጋገደና በደንብ ማየት ጀመረ። በሁለተኛው መሳቢያ ነጭ ወረቀት ብሎ በቶው ላይ ጎበጥ ያለ ነገር አየና ከላዩ ላይ ያሉትን ወረቀቶች ገለጥ ገለጥ አድርጎ አየ። ከስር ተነጥፈው ላያቸው ወረቀት ተደርጎባቸው የታሰሩ የኢትዮጵያ ብሮች ተጎዝጉዘው አየ። ሁሉንም እየመዘዘ አወጣና መሬት ላይ ደረደረ። ከዚያ የላፕቶፑን ቦርሳ አንስቶ አንጠለጠለና የታሰሩትን የኢትዮጵያ ብሮች እያነሳ አንድ እጁን ተጠቅሞ ደረቱ ላይ እየደረደረ ጨረሰና ታቅፎት ወደ ዳዊት ሄደ። ዳዊት የዳንኤልን ሁኔታ ሲያይ ሳቁን ሊለቀው ምንም አልቀረው። ሳቁን አፍኖ ለማስቀረትም ረዘም ያሉ ሰከንዶች ወሰደበት። ዝርፊያ እንዲህ ቀላል ይሆናል ብሎ ጨርሶ አስቦ አያውቅም ነበርና ገረመው። ዳንኤልም በተመሳሳይ ሳቁን አፍኖ ወጥቶ አሁን ለመጻፍ አይመችምና የያዘውን ይዞ ቀስ ብሎ ወደ ጆሮ ተጠግቶ 20 ሺህ ዶላር ብቻ ጎደል ግን ይሄ አለ አለው፣ የደረቱን ድምር የኢትዮጵያ ብር እያሳየ። ዳዊት አንገቱን ወዝውዞ ክተተው በሚል መልእክት ባለ ስዕሏን የማትንሾካሾክ ፌስታል አሳየው። ዳንኤልም ቀስ አድርጎ እያስገባ ደረደራቸው። ፌስታሉ ሞላ። የቀረውን ኪስ ውስጥ መወሻሸቅ ጀመረ። ስራው ከጠበቁት በላይ ሆኖ በአማረ ሁኔታ ተጠናቀቀ። ቤት ውስጥ የተደመጠች አንዲት የሰው ድምፅ ሳትኖር ተሳካ። አወጣጡ ላይ ከፍተኛ ጥንቃቄ እንደሚያስፈልግ ሁለቱም ያውቃሉና በዝምታ ጥቂት ቆሞ ማሰብ ጀመሩ። ዳዊት ሽጉጡን እንደደገነ በየ10 ደቂቃዎች ልዩነት ያሰማ የነበረውን ሽ የምትል ድምፅ ደገማትና ወደ ዶክተሩ ሄዶ ቅድም ኪሶቹን ሲፈትሽ አግኝቷት፣ ነገር ግን ለምን እንደሆነ ባያውቅም እዚያው የተዋትን ስልኩን ከግራ ኪሱ አወጣ። ሰውየው እንቅልፍ ቢጤ ሳይዘው አልቀረም፣ የኩርፊያ ድምፅ ያሰማ ነበር። አሁንም ስልኩን ከኪሱ ለማውጣት ሲነካው እንደ መባነን አለ። ሽ አለው በድጋን። ታጋቹም መስማማቱን በአንገቱ ዝዋዜ ገለጠ። ስካሩ እንዳለቀቀውም የታፈነበትን ጥቁር ጨርቅ አልፎ የሚወጣው የአልኮል ሽታ በራሱ ያረጋግጥ ነበር። ዳዊት ከሰውየው ስልኩን ወስዶ ቀስ ብሎ እየተራመደ ዳንኤልን አልፎ ሄደና በጥንቃቄ የበሩን እጀታ ይዞ ድምፅ ሳያሰማ መክፈት ቻለ። ምናልባት ከተሰማ በሚልም በእጁ እየከፈተ ሽ አለ ደመቅ አድርጎ። ዶክተሩ አሁንም በይሁንታ አንገቱ ሆኖ ዘወዘ። እዚያም ክፍንፍንህን አውልቀ በኪስ ያዝና ቀስ ብለው ውጣ የሚል መልእክት አሳየው። ዳንኤል ጀርባውን ወደ ዶክተሩ አዙሮ የጥቁሯን ቲሸርት እጅጌ ወደ ላይ መዞ አወለቀና በዝግታ ወጥቶ ወደ ቀኝ ታጥቆ ደረጃዎቹ መውረድ ጀመረ። የድንጋጤ ፊት ላለማሳየት እየሞከረ ዘና ብሎ መራመድ ጀመረ። ግቢ ውስጥ ያለው ሁኔታ ሲገቡ እንደነበረው አይነት ጭር ያለ ባይሆንም ብዙ ሰው ግን አልነበረም። 2-3 ያህል የቤት ሰራተኞች ወጣ ገባ ሲሉና አንድ ሰው ብቻ የመኪናውን ኮፈን ከፍቶ ከሞተር ጋር ሲታገል ነበር ያየው። በቀጥታ ግቢውን አልፎ ወጥቶ ራቅ ብላ ወደ ቆመችው ላዳ ታክሲ ሄደና ገቢናውን ከፍቶ ገብቶ ዘጋ። የያዘውን የላፕቶፕ ቦርሳና ፌስታሉንም እግሩ ስር አደረገ። በለጠም ወያችሁ እኮ ተሳካ አለው በከፍተኛ ቁጣ ተውጦ። ዳንኤልም በደስታ በላይ እየተነፈሰ ተሳክቷል በሌ
ዳዊትም እየመጣ ነው አለውና ዞር ብሎ ማዶ ማዶ ማየት ጀመረ። ያንተ ያለ ስክት ስክት አለ እየተደረገ። ዳንኤልም አሻግሮ ማየት እንደቀጠለ እድምብ ነው የተሳቀው። በማይታመን ሁኔታ የሚል መልስ ሰጠው። ዳዊት 5 ደቂቃ ያህል ጠብቆ የመጨረሻዋን የምትል ማስፈራሪያውን አስደምጦ ከዝግታ ወደ ኋላ ተራምዶ በሩን አለፈና ሽፍንፍኑን ገልጦ ኮቴ ሳያሰማ ተጠንቅቆ ደረጃዎችን ጨርሶ የሹራቡን ኮፍያ አድርጎ የበረደው በመምሰል የኮፍያውን ገመዶች በድንጋጤ በኃይል ስቦ እየሸመቀቀ ግቢውን ለቆ ወደ ነርሱ ሄደ። ምንም የተፈጠረ ነገር አልነበረም። ዶክተሩ መውጣታቸውን ቢያውቅ እንኳን መጮህም መንፈራገጥም አይችልም። ቢችልም ጸፋ ያለ ጊዜ ይወስድበታል። እፎይ መጣ ዳዊቴ፣ እኔ እኮ ዶክተር ብቻውን ሲመጣ ሲል በለጠ። ምን አሉ በጋራ ድንጋጤ። ባልንጀራህን ማለት እኮ ነው ዳዊቴ። ነው ቀደም ብየው ነው። ለጥንቃቄ ሲባል ዶክመንቶቹን ይዞ መቅደም ነበረበት አለና ሞተሩን በፍጥነት አስነስቶ በዝግታ ሄደና ዋናውን አውራ ጎዳና እንደያዘ በከፍተኛ ፍጥነት ማሽከርከር ጀመረ። እንዲያው ያለ መሰናክል ተሳካ ዳዊቴ። ፈጣሪ ሲረዳን ሰውየው ሰክሮ ሲያንኮራፋ ብቻውን አገኘ ነው። በተኛበት አይኑን ሸፍነን ወሰድንና ከወንበር ጋር አሰጠ። ድምፅ ሳናሰማ ሳንታይ ፍለጋ ጀመርን። ፍለጋው አድካሚ ነበር። እሱን ያቆየ እንጂ ሁሉም ነገር በሰላም አለቀበለ። እሱም አልተወራጭም፣ እኛም አለቀ። በሰላም አለቀበለ። ውለታ እንዴት እንደምከፍል አለው። ብቻ ግን እንኳን ደስ ያለው ይህ ዶክተር ባልንጀራዬ ያክ ገንዘቡን አግኝቶ ያው ያንተንም ዋጋ ይከፍላል። ያንተ ያለ ከቤቱ ተጎልቶ አገኛችሁት እንዳለች ትንሽ ገንዘብ ብቻ ጉድሏል። አየ ክፉ ገንዘብ እና እንዲያው በቃ ልቅልቅ ልቅ ጥንቅቅ በል አንዲት አሻራ አልተሆነ። ይህንን የሹራብ ጓንት አድርገና ያንተ ያለ አረ እንኳን ደስ ያለ ዶክተር፣ እንኳን አብሮ ደስ ያለ በል ዳንኤል መለሰለት። መኪናዋን ያየ የለም አይደል? ዘበኛውም ሊያይ ይችላል። ረዝር ያለ የለም? ጭር ብሎብኝ ደንግጬ። በጣም ጥሩ። ዳዊት ዳንኤልን በድል አድራጊነት መንፈስ ተውጦ ዞር ብሎ አየው። ዳንኤልም አጸፋውን ከአግራሞት የአንገት ውዝዋዜ ጋር መለሰለት። ከዚህ በኋላ 6 ኪሎ እስኪደርሱ ድረስ አንድም ቃል ሳይለዋወጡ በዝምታ ነበር የተጓዙ። 6 ኪሎ አካባቢ እንደደረሱ ዳዊት በሌ ከበቂ በላይ የሆነ ገንዘብ ባልንጀራ ይሰጣል፣ ግን መጠንቀቅ ያስፈልጋል። የባንክ ቡክ አለ? መኖርማ ነበረኝ ትላንት ማጥጫው አጣዋት እንጂ ዳዊቴ። ማጥጫ ሳላወጣዋት ንግድ ባንክ ደጀን ስላለ በአሻኝ ሰዓት ተዚያው ማውጣት እንድችል አድርጌ ያመቻቸዋት ለቅቁ ቀን ምትሆን 3000 ብር ተርፏታል። ሌላውስ በጀ ነው እንዳልኩህ። አንዳንድ ዕቃ ገዛዝቼ ነገ ተነገ ወዲያ ለእህድ ቆርጫለሁ። እንደዚያ ከሆነ ጥሩ። መጀመሪያ ያው ንብረት ሽጉጡን ዞሮ አቀበለው። በለጠም ተቀብሎ ካፖርቱ ኪስ ውስጥ ከተተ። ዳዊት መኪናዋን ከአንበሳ ግቢ ጀርባ ደበቅ ባለ ቦታ ጥጋ ሲዞ አቆመና ፌስታሉን ከዳንኤል ተቀብሎ እግሩ ስር ዘርግፎ መቁጠር ጀመረ። ጥቅጥቅ ብሎ በቅርጽ የተደረደረውን የታሰረ የኢትዮጵያ ብር የያዘች ፌስታል ደማቅ ቀለም ያላትና በውጭ በኩልም ምን እንደያዘች የማታስታውቅ ስትሆን ሰፋ ያለችና ብዙ ዕቃ መያዝ የምትችል አስገራሚ ፌስታል ነበረች። ስለዚህም በውስጧ 17 የታሰሩ ባለ 10 ሺህ ብር ኖቶችን መያዝ ችላለች። ዳዊት የዘረገፈውን መልሶ እየቆጠረ ወደ ፌስታሉ መለሰ። ከዚያም 170 ሺህ ብር መሆኑን ተረድቶ ወደ ዳንኤል እያየ ብዙ አልጎደለብም አይደል ዶክተር ሲል ጠየቀ። ዳንኤልም ኧረ በጭራሽ በቂ ነው የሚል መልስ ሰጠ። ዳዊትና ዳንኤል በአይን ተግባቡና ዳዊት ወደ በለጠ ዞሮ ከፌስታሉ ላይ 20 ሺህ ብር ቀንሶ ኮፈን ውስጥ ከተተና በሌ 150 ሺህ ብር ባልንጀራ ሊሰጥ አስቧል አለው። ምን ይወላድ ታም ረፍዙ ነው ዳዊቴ? 150 ሺህ ስትን የሰማው? አዎ 150 ሺህ ያንተ ያለ እንዴት ተብሎ ዳዊቴ? ደሞስ ምን ሰርቼ ለባልንጀራስ ምን ይተርፈዋል? ዋ አይሆንም። ግድ የለም በሌ፣ እኛ ዶክመንቱ ላይ ነው ትኩረታችን። በዚያ ላይ በሱ ተበድላል። ቢሆንም ይበዛል ዳዊቴ። ባይሆን 50 ሺህ ይብቃኝ። ይለፍልታል ከሰባ አድርገው። ምንም ችግር የለም በሌ፣ የላብ ገንዘብ እንደሆነ አስበህ ጥሩ ስራ አገር ላይ ስራና ሌሎች የተቸገሩ ስታይ ቆጠብ እያደረግ ትረዳበታል። ለመልካም ነገር ታውለዋል።
ያንተ ያለ ሆነልኝማ ሰው መርዳትን ታንተ ተምሬ ነበር ግን በዛብኝ ዳዊቴ ግዴ ለማልኩ እኮ በለኝ ደግሞ ይን ስለሰጠን የተዘረፈ ገንዘብ አድርገን እንዳትቆጥረው እኛ ረ ዳዊቴ ያማ እንዳሉ ናውቃለሁ በል እንዳልኩ አረ በድንጋጤ ገለህ ነበር እኮ 150 ሺህ ቀለል አርገየው በለኝ ስለዚህ አሁን ንግድ ባንክ እንሂድና በስም አስገባ ምንም የሚያስፈራ ነገር የለም አንተን የሚያስጠራጥር ነገርም የለም ብቻ ግን ለመሄድ ከተዘጋጀ ቶሎ ብትሄድ ለአንተም ጥሩ ነው አሁን እንጂ ኤስባዩን ለሄድ ቆርጬ የቤት ቀያን ሁሉ ሻሽጫ ጨርሼ ሄድ ይወላል ይታምላክ 150 ሺህ ዳዊት በአካባቢው ወዳለው ንግድ ባንክ ለመሄድ ከመነሳቱ በፊት ሰዓት አየ ከማለዳው 2 ሰዓት ይላል ባንኩ እስኪከፈት ብሎ ቆሞ ከመጠበቅ ይልቅ በዝግታ እያሽከረከረ መቆየቱን መረጠና ላዳዋን አስነስቶ ጊዜ ለመግደል ያህል ቀስ አድርጎ እየነዳ ብሔራዊ አካባቢ ወዳለው ንግድ ባንክ መጓዝ ጀመረ። ንግድ ባንክ እንደደረሱም መኪናዋን ጥጋ ሲዞ አቆመ። ሹራቡን አውልቆ ከውስጥ በለበሰው ንጹህ ቲሸርት ብቻውንና ሁለቱም ቢላዋዎችና ይዞት የመጣውን የዶክተሩን ሽጉጥ እንዲሁም ስልኩን ከምንጣፉ ስር ሽጉጦ ሲያበቃ በለጠን ሽጉጡን ከነካፖርቱ አውልቆ እንዲያስቀምጥ ነገረውና መጣን ብሎ ፌስታሉን ይዞ በለጠን አስከትሎ የወርቃማውን ባንክ ደረጃዎች ወጥተው አብሮ ገቡ። ስራ ጀምረው ማግኘቱ ደስ ያለው ዳዊት ፈጥኖ ሄደና መስተናገጃው ቦታ ላይ ቆሞ እየቆጠረ ለበለጠ በለጠ ለገንዘብ ተቀባዩ እየሰጠ አስቆጠረ። ቡኩም ላይ ተጻፈለትና ደረሰኝ ተቀብሎ የማስቀመጥ ስራው አለቀ። የ153,000 ብር ባለቤት የሆነው በለጠ ደጋግሞ በሹክሹክታ ያንተ ያለ እያለ እያመሰገነ የባንክ ቤቱን ጣራ እንደ ደብር ቀና እያለ በምስጋና እየተሳለመ ነበር ያሳለፉ። እግዚኦ ዳዊቴ ይለዋል በየማህሩ። በቃ በሌ ጨረስን እንሂድ። እሺ እንሂድ። ኧረ ዳዊት የማታ እንጀራ የሚባለው ይሄ ይሆን? አዲስ አበባ 9 ዓመት ኑሪ 5,000 ብር ብቻ እኮ ነው የነበረኝ አንተ። እሷም በስንት እኮ በስንት መከራ ህዝቦ እሱ ጨምሮ የስጣችሁ እንጂ ይዝም ለውም የለኝ። ዳዊት ሚስት ተመሰረቱም ሰው የመሰልኩት በአንተ ነበር። አሁንም ሰው አረቀኝ እኮ ዳዊት። እንዲሁ ይህ ደረጃውን ወርደው ጨርሰው መኪና ውስጥ ገቡ። ዳንኤልም በደስታ ተኮፍሶ ጠበቃቸው። ዳዊት በፍጥነት እያሽከረከረ 6 ኪሎ እንደደረሱ በለጠን ለመውረድ እንዲዘጋጅ ነገረውና ካፖርቱን እየለበሰ መሰናበት ጀመረ። በሉ ዳዊቴ እግዚአብሔር መቼ ምን ልበል ዶክተርዬ፣ እንዲያው ስራችሁን ያቃን ነው። ተባረኩ ዳዊቴ፣ እየደወልክ ጠይቅ፣ እኔም እደውላለሁ። ይቅናችሁ፣ አሁን ጥንቅቅ ብዬ እነሳለሁ። ሲሆን ሲሆን ከሰዓት በኋላ ልወጣ እችላለሁ። በርታ በልኝ። እኛም በጣም ነው የምናመሰግነው፣ አባትንም ፈጣሪ ማረል። አሜን አሜን ዳዊቴ። በለጠ እምባ እየተናነቀው ወርዶ ቻዋላቸው። በለጠ ወርዶ እንደሄደ ዳንኤል ያን ሰው ይሆን ይጠየቀው። ዳዊት ኖ በቃው፣ እኔ መያሹን ያስቀረው ታውቄ ነው፣ ይበቃዋል። ካስፈለገም በማንኛውም ጊዜ ለስልክ ላገኘው ስለምችል፣ አሁን ቀሪው ስራ ዶክተሩ ክፉኛ የታፈነ ይመስለኛል። ምናልባት ከመሞቱ በፊት በራሱ ስልክ ቁጥር ለመጨረሻ ጊዜ በስልክ ያገኛቸውን ሰዎች ቁጥር አውጥተን በድምፅ ሳይሆን በቴክስት ያለበትን ሁኔታ መንገርና ሄደው እንዲፈቱት ማድረግ ብቻ ነው። ከዚያ ስልኩን መጣል ወይም የሆነ ወንዝ ውስጥ መጨመር፣ እሱን አስቀድም። እዚያ ወደ ቤት ሄደን መረጋጋት። ገንዘቡን ለጊዜው ፍጹም ቤት መደበቅ እንችላለን፣ ወይ ደግሞ ነገ ከነባግ ሆቴል ላይ አልጋ መያዝ እያለ ላዳዋን አስነስቶ ቁልቁል ወደ 4 ኪሎ ማሽከርከሩን ቀጠለ። አልጋ መያዝ የሚለው ሀሳብ ያልተዋጠለት ዳንኤል አልጋ የመያዝ ጉዳዩን ተው፣ እናንተ መለየቱን አልፈልገው፣ ምክንያቱም ምንም የሚያስፈራ ነገር የለም። ዶክተሩ እኔ መሆኔን ሊጠረጥር እንጂ እርግጠኛ ሊሆን አይችልም። አንተ ጋር እንደምትተዋወቅ ደግሞ አያውቅም። አንተን የሚጠረጥርበት መንገድም የለውም። ምናልባት በለጠን እሱም ወደ ሀገሩ ሊሄድ ነው። በለጠን አይጠረጥረውም፣ እኔንም በጭራሽ ሊያስበኝ አይችልም። የሚጠረጥረው ወይም መጠርጠር ካለበት አንተን ብቻ ነው። አንተን ደግሞ ይህን ታደርጋለህ ብሎ ሊጠረጥር የሚችል አይመስለኝም። በዚያ ላይ በሩ ክፍት ስለነበር ሌላ በቅርብ ያለ ሰው በድንገት እንደዘረፈው ሊያስብ ይችላል። ከጠረጠረም ይጠርጥር ጠረጥር ምንም ማድረግ አይችልም። ማስረጃም የለውም፣ ሊከስም አይችልም። አንተ ህጋዊ ሰው ነህ፣ ገንዘቡ የራስህ ነው፣ የመጣው ከውጭ ነው፣ የአሜሪካ ዜግነት ያለህ ነህ። ስለዚህ ሊደርስብህ አይችልም። እንዲያ ሆነ ብለን እናስብና ደረሰልህ ብንል እንኳን በወቅቱ ያደረገህን ነገር
መካኒሳ በነበሩት ሰዎችም ቀበሌ ሄደ ባገኛቸውና ፎርጅድ መታወቂያ መሆኑን የነገሩ ሰዎች ስላሉ እንደገና ልትጠይቀውና ልትከሰው ትችላለህ እንጂ ሌላ ምንም ሊፈጠር አይችልም። በዚህ ዙሪያ እንዴት ነው? ስድስተኛ የስሜት ዋስ ምን ይልሃል? ብሎ ጠየቀውና ፈገግ ምንም ዘና ብል ነው እያለኛል። የሚገርምህ እሱን እያዳመጥኩ ነበር። በጭራሽ የምፈራው ነገር የለም። እንደውም በድንገት ቢይዘኝ እንኳ ያችን የአንድ ወር ቆይታዬን እያስታወስኩ እሪ በማለት ያዙ ይልቀቁኝ እያልኩ ዘርፎኛ ድለው ይችላሉ። ከዚህ በኋላ እዚህ ድረስ ገፍቶ ከመጣ እኔ ብስበታለሁ አለ በሆን ያዝልም ሰጥ። ዳዊት የዳንኤልን ንግግር ብቻ ሳይሆን የአንደበቱን ቃና ገምግሞ አይበገሬ መሆኑን አረጋገጠና ደስ አለው፣ ኮራበት። ይህን እየተነጋገሩ የአራት ኪሎን ቤተ መንግስት አልፈው ወደ ካዛንቺስ የሚወስደውን መንገድ ጀምረው ነበር። ዳንኤል ወደ የት እንደሚሄዱ አልጠየቀም፣ ወንዝ ፍለጋ መሆኑንም አልገመትም። ኡራኤል አካባቢ እንደደረሱ ዳዊት ወደ ግራ ታጥፎ የመገናኛን መስመር እንደያዘ የተደረደሩ ሚኒባስ ታክሲዎችን አልፎ ላዳዋን አቆማት። የዶክተሩን ስልክ አንስቶ አበራውና የመጨረሻውን ስልክ አየ። ከዚያም የጽሑፍ መልእክት መጻፍ ጀመረ። የዚህ ስልክ ባለቤት የሆነው ሰው በዘራፊዎች ታፍኖና ታስሮ ቤት ውስጥ ስላለ ደርሳችሁ አድኑት፣ እኔ ደግሞ ሌባው ነኝ የሚል መልእክት በእንግሊዝኛና በአማርኛ አድርጎ ጽፎ ላከ። ይህንኑ ሜሴጅም ዶክተሩ ከመጨረሻው ሰው ቀጥሎ ለተገናኘው ሰው ላከ። ከሁለት አንዳቸው ሄደው ይፍ አንተ ደግሞ ውረድና እዚያ ድልድይ ላይ ስትደርስ ይችን ስልክ ወንዝ ውስጥ ፈጥነ ወርውራትና እዚያ የምታየው መታጠፊያ ላይ ስትደርስ ትቆማል አለና ስልኩን እንደበራ ሰጠው። ዳንኤል ፍጥነቱ ለጉድ ነበር። ተቀብሎት ወረደና በቄንት እየተራመደ ኡራኤል የጸበሉን መግቢያ አልፎ ፕላዛ ሆቴል ስር ካለው ድልድይ ደርሶ ፈጥኖ ሳያስፎክር የሚተፋ መስሎ ጎንበስ በማለት ወረወራትና እያስነጠሰ ተራመደ። ፕላዛ ሆቴል በሩን አልፎም ታክሲ እንደሚጠብቅ ሰው ሆኖ ቆመ። ዳዊትም በዳንኤል ሁኔታ እየተገረመ የራሱ ስራም እየደነቀው ላዳዋን እያሽከረከረ ቁልቁለቱን ወርዶ ተሻግሮ አቆመለት። ዳንኤልም የገቢናውን በር ከፍቶ እባክህ እንኳን ደስ ያለህ የሚባልበት ቦታ አድርሰኝ ሲል ለመጀመሪያ ጊዜ ነፃና ደስተኛ ሰው ሆኖ ዳዊት ይቀለደ። በጣም ሩቅ ነው። 400 ሺህ ዶላር ትከፍላለህ? አይ አልከፍልም። 380 ሺህ አድርሰኝ። ግባሽ አለውና ገባ። ሁለቱም በሳቅ አሽካቁ። በደስታ ማን እንደሚበልጥ በትክክል ቢፈተሽና ቢወራረዱ ግን ዳዊት ያሸንፍ ነበር። ወደ ላይ ዳገቱን ወጥተው ዘሪሁን ሕንፃ ጋር እንደደረሰ አዙሮ ተመለሰና ድልድዩን አልፎ ወደ 4 ኪሎ የሚያቀናውን መንገድ ያዘ። 4 ኪሎን አልፈው 6 ኪሎ ከመድረሳቸው በፊትም ዳዊት ዋናውን አውራ ጎዳና ትቶ ወደ ቀኝ ታጠፈና ላዳዋን ጥግ ጋዝ ይዞ አቆማት። ኪሱ ገብቶ 200 ብር ለዳንኤል ሰጠውና ካፌውን እያሳየው ወርዶ ጥቂት ኬኮችንና የታሸጉ ጭማቂዎችን ገዝቶ ከካፌው ጎን ካለው ሱቅም ፓኬት ሮዝማን እንዲገዛለት ነግሮ ላከው። ዳንኤል ገዝቶ እስኪመለስም እግሩ ስር ካለው ምንጣፍ የደባበቃቸውን ሁለት የሽንኩርት መክተፊያ ቢላዋዎች አንስቶ በወረቀት ጠቀለለና በብር ተሞልቶ በነበረውና አሁን ግን ባዶን ሆኖ ተጣጥፎ በተቀመጠው ጉደኛ ፌስታል እየከተተ ጠበቀው። የዶክተሩን ሽጉጥም አብሮ አስገባው። ኮፈን ውስጥ የነበረውን 20 ሺህ ብርም ጨመረበትና ዝቅ ብሎ ምንጣፉን አንስቶ ለደንባዬ ምንም የለም። ዳንኤል የታዘዘውን ገዝቶ እንደተመለሰ ዳዊት ማሽከርከሩን ቀጠለና ሰፈሩ ከመድረሱ በፊት የራሱን ስልክ አውጥቶ ለባለ ታክሲው ደወለለት። ሰፈር ደርሶ ታክሲዋን ጥጋ ሲዞ አቆመና ቢላዋ የተጠቀለለበትን ፌስታል ተጠንቅቆ በአንድ እጁ ያዘ። የላፕቶፑን ቦርሳም ከነ ገንዘቡ ተቀብሎ አነገጠና ሳትወርድ ጠብቀኝ ብሎት ወርዶ ሄዶ ግቢውን ከፍቶ ገባ። ገብቶም የቤቱን በር አንኳኳ። ማን ነው? አለ ፍጹም በታፈነ ድምፅ። እኔ ነኝ ፍጼ ፍጠን። ከፈተለት። ፌስታሉንም ባጉንም መኝታ ቤቱ ገብቶ አልጋ ስራ አስቀመጠና ፍጹም ያለበትን ሁኔታ ሳይጠይቅና ቀና ብሎም ሳያየው ፍጼ ያንተን ቤት ፈተውና ጠብቀን ብሎት ወጣ። ወደ ውጭ ወጥቶ ላዳዋ ጋር እንደደረሰም ውረድ ዳኒ ሲለው በወረቀት የተጠቀለለውን ደረቅ ኬክና ሶስት ያህል የታሸጉ የማንጎ ጁሶችን በአነስተኛ ፌስታል ይዞ ወረደ። እዚያው ታክሲዋ አጠገብ ቆመው ጥቂት እንዳወሩ የላዳው ባለቤት መጣ። ጨረስክ ዴቭ? አዎ ጨረሱ። ይኸው 500። 500 ይበዛል ዴቭ። ኖ ታየው ሌላ ጊዜ ትቀንስልኛለ። ቴንኪ ጉልፋ ዚያው ነ በጣም ቴንኪ ዴቭ። በጣም በዛ ችግር የለም
በደንብ ነው የተጠቀምኩባት። ነዳጅም አልቀዳውም። እሺ ሰላም ዋል። ዳንኤል እና ዳዊት በርጋታ ወደ ዳዊት ቤት ገቡ። እሱም ለምቦጩን እንደጣለ የእሱም ቤት ከፍቶ፣ ነገር ግን ዳዊት ሳሎን ውስጥ ቁጭ ብሎ እያጉረመረመ ጠበቃቸው። ቪዲዮውን ካየ በኋላ እሱም ጤናው ተቃውሶበታል። ድንጋጤው አለቀቀው። እዚህ ረጋጋ እንጂ ምንድን ነው እስካሁን በዚያ ስሜት ውስጥ ነህ? እያለ ከማባበል ጎን ለጎን ወደ ዳንኤል ቀና ብሎ ጠቀሰው። ለጊዜው እስኪረጋጋ ይህን ነገር ማወቅ የለበትም ማለቱ መሆኑ የገባው ዳንኤልም እንደገባው የሚያሳይ ገጽታ ሳይኖር ተቀመጠ። የፍጹም ሁኔታ በጣም የሚረብሽ ነበር። ዳዊት ሲጋራውን ለኩሶ ፍጹም አጠገብ ተቀምጦ በአንድ እጁ አቅፎ ትከሻውን እየደባበሰ እያባበለው ቆየ። እዚህ ይህ እኮ ቀላል ነገር ነው። ቀላልም ባይሆን ያው መረጋጋት አለብን። እዚያ ላይ ገና በእቅድ እንጂ ተግባራዊ አልሆነም። ደግሞም እንዴ ዴቭ ተው እንጂ ህፃን ልጅ አረከኝ እንዴ? እንደዚያ ሳይሆን በቃ መረጋጋት ግን አለብን። ደግሞም ልትኮራ ይገባል። በአንተ አማካኝነት እውነቱን አውቀን ለህዝቡ ልናሳውቅ ነው። ይህ ደግሞ የአንተ የመልካም ስራ ውጤት ነው። ህዝቡን እናነቀዋለን፣ እናሳውቀዋለን። ደግሞ ሰይጣን ይፈራል እንዴ? ጌታ አባት እግራችን ስር ነው። ከሁሉም ኃይል እግዚአብሔር ኃይል እንደሚበልጥ አታውቅም? የእነሱ ኒውክሌር በእግዚአብሔር ዘንድ እፉየ ገላ ማለት ነው። እፉየ ገላ ታውቃለህ ኃይል ብሎ ሲጠይቀው ፍጹም ተፈዘዘበት ነቃልና በደስታ ፊት እየተመለከተው፣ አዎ ልክ ነህ ዴ፣ እናቴ ትሙት እፉየ ገላ ነው። በቃ እንደዚህ ነው ማሰብ ያለው። እውነታው እሱ ነውና እንደሱ ብቻ ነው ማሰብ ያለው። የኔ ጅግና ነቃ በል እሺ፣ በደንብ ቀና አለ። አሁን ቁርስ እንበላ ሲል ዳዊት ዳንኤል ይዞት የመጣውን ፔስታ ከፍቶ ያመጣቸውን ሶች ለሁለቱን አቀበላቸውና ኬኩንም ከፍቶ አስያዛቸው። እሱም አልበላም ብሎ አስቸግሮ ነበር። ዳዊት በግድ አባብሎ እንዲመገብ አደረገውና በጋራ መመገብ ጀመሩ። ሲጨርሱም ዳዊት ፍጹምን፣ አሁን ወደ አንተ ቤት ሂድና በደንብ አድርገህ አዘገጃጃት። አራግፈህ፣ አነጣጥፈህ፣ አጽድተህ አሪፍ አድርጋት ሲለው፣ እሺ ብሎ ጎተት ጎተት እያለ ተነስቶ ወጣ። ዳንኤልና ዳዊትም ብቻቸውም ሆኑ፣ እንቅልፍ አላዩ። ሆኖም የድካም ስሜት በሁለቱም በኩል አልነበረም። በተለይ ዳንኤል እንቅልፍ ካየ 3 ወሩ ነው። ላለፉት 3 ወራት አንጎላሽቶ እንጂ ተኝቶ አያውቅም። አሁን ደግሞ በደስታ አይኑ ፈጥቷል። ክፍል 13 ይቀጥላል።